በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን ይተባረክ እግዚአብሔር አምላክ ባዊና ለዛብ ፀሐን እስከዛቲ ሰዓት ኑ የደሰክ ዮነ ሲባኪ ኦ ድንግል ወላዲ ታምላክ እመምራት መብዙሃን ኑ የደሰክ ኮመን ሲባኩ ሙጻርቃን ሰማይታት ደናገር ወመናኮሳት እግዚአብሔር በወደደና በፈቀደ እንደ እግዚአብሔር ቸርነት እንደ ወላዲ ታምላክ አማላጅነት እንደ ጻርቃን እንደ ሰማይታት ጸሎትና ምርጃ እንደኛ ኃጢያትና እንደኛ በደል ሳይሆን ታግሶ እንድንናገል እንድንሰማ ላደረገ ለሉል እግዚአብሔር ክብር ምስጋና እያቀረብን ዛሬ የምንመለከተው ስለ ጻድቁ ስለ ነብዩ አባታችንና ስለ ባህር ሀሳብ ያለውን ነገር ባለፈው እያነጻጸር እንደ እንደተገለጠው አሁን ደግሞ ያው ጥያቄዎች ስላሉ እነሱን ጥያቄዎችን ያው ለመመለስ ነው ከዚህ ላይ እንትን ያለው እንግዲህ እግዚአብሔር ለሁላችን ይርዳነ እንግዲህ መጀመሪያው ከረጅሙ ባጭሩ ከብዙ በጥቂቱ የአባቶቹን ያን ክብር ነብዩ ሙሴ እየገለጠ መጥቶ ከነብዩ ሄኖክ ላይ ያለውን አጠር ባለመልኩ ያው ገልጦታል እሱን መነሻ እናደርግና እንገልጻለን እንግዲህ ለሁላችንም እግዚአብሔር ይርዳን አሁን የምንመለከተው ኩፋሌ አምስት ከቁጥር ሀያ ሁለት እስከ ሰላሳ ሁለት ነው የሚሆነው ይህም ሀይለ ቃሉ እንዲህ ይላል ያሬድም በአስራ አንደኛው ኢዮቤልዩ ሚስት አገባ ም ባረካ ይባላል ይህችውም የአባቱ እህት የራሱ ኤል ልጅ ናት በዚህም እዮቤሊው በአራተኛው ሱባኤ ሚስት አገባ በዚህ እዮቤሊው በአራተኛው አመትም በአምስተኛው ሱባኤ ወንድ ልጅን ወለደችለ ስሙንም ኤኖክ አለችው እርሱም አስቀድሞ በምድር ላይ ከተወለዱ ሰዎች ይልቅ መጻፍንና ትምህርትን ጥበብንም ተማረ እንግዲህ ከዚህ ላይ ምንድነው የሚለን በምድር ላይ ከተወለዱ ሰዎች ይልቅ መጻሕፍትንና ትምህርትን ጥበብንም ተማረ በምድር ከተወለዱ ሰዎች ይልቅ አብዝቶ እንግዲህ አጠቃላይ በምድር ነው ያለው ከተወለዱ ሰዎች ይልቅ ጥበብንና ሚስጥርን አብዝቶ ተማረ እንግዲህ የተሰጠው የነብዩ ሄኖክ ታሪኩና የተሰጠው ጥበብ እጹብ እጹብ ነው የሚያስብለው ምክንያቱም ከፈጣሪ በታች ከቅድስት ድንግል ማርያም በታች እንደሱ ያለ ምስጥራት ያየና እስካሁን ጊዜ ድረስ ምስጥርን ያየና ጻፍ የተዛዝ እንደሆነ እንደሱ ያለ ታላቅ ነብይ እንደለለ ነው እንግዲህ በመድር ላይ ጥበብን እንደሱ የተማረ እንደለለ ነው የሚገልጠው በመድር ላይ ከተወለዱ ሰዎች ይልቅ መጻፍት መጻይፍትንና ጥበብን ትምርትንም ጥበብንም ተማረም ሰዎችም በየወራቸው እንደ ስራታቸው የዘመናትን ጊዜ ያውቁ ዘንድ እንደ ወራቸው ስርዓት የሰማይን ምልክት በመጻፍ ጻፈ እርሱም አስቀድሞ ምስክርን ጻፈ ለሰው ልጆችም በየወገናቸው አሰማባቸው እርሱም በሱባኤ የሚቆጠሩ ቁጥሮችን ተናገረ እንግዲህ ነቢዩ ሄኖክ ዘመናትን በሚቆጥርበት ሰዓት በሱባአት የሚለኩ ጊዜዎችንና ሰዓቶችን ወሮችንና መቶችን ነው ያስቀመጠው እለቱ ሳምንት እንደገና ደግሞ ዘመኑ ደግሞ ክረምት ዘጠና በጋ ዘጠና እንትን ዘጠና አንድ እንደገና ደግሞ አራቱ አዝማናት ሁሉ ዘጠና አንድ ዘጠና አንድ እያደረገ ነው ያስቀመጠው እነዚህ ደግሞ እንትን አስራ ሶስት አስራ ሶስት ሱባኤ ናቸው ሙሉ የሆኑ ናቸው ስለዚህ አራቱ ክፍለ ዘመን በሱባኤ የሚለኩ ስለሆነ ሀዚም የተቀመጠው የሚቆጠሩ ቁጥሮችን ተናገረ ነው የሚለው የዘመኖችንም ቀኖች እርሱ ተናገረ ወሮችንም ሰራ እኛም እንደ ነገር ነው ዘመኖችን የሚቆጠሩባቸውን ሱባያትን ተናገረ የተደረገውንና ገና የሚደረገውንም ቁርጥ ፍርድ እስከሚደረግበት ቀን ድረስ በዘመናቸው በሰው ልጆች ላይ የሚሆነውንና የሚሆነውን ሌሊት በራይ አየ እንግዲህ ነብዩ ሄኖክ አሁን የእኛ የምናየው መጽሐፍ ከዚህ ላይ ተጽፎ ከማነሱም የተነሳ በጣም ትንሽ የሆነ ነው ለምን እንግዲህ ከዚህ ላይ የሚናገረው ምንድን ነው ራይ እንዳየ ነው ራይንም አየ ነው የሚለው የነብዩ የህኖ ክራይ አሁን የለም ስለዚህ አሁን እንኳን እንትን በአባቶች እንደሚነገረው እንኳን አምስት አንዱን መጽሐፍ ሰው የማይችለው አምስት ታላላቅ መጻሕፍቶች እንዳሉት ነው የተሰወሩት መጻሕፍቶች ግን ይህ ተብሎ ቁጥራቸው አይታወቅም እስካሁን ድረስ ነብዩ ሄኖክ ዘመንን ከመቁጠር መጻፍን ከመጻፍ አላቋረጠም ስለዚህ እዚ ላይ እንደሚታየው ራይም እንዳለው ነው እንዳለው ራይ እንዳለው ሁሉ መጽሐፉ የተለየ ነገር እንዳለው ነው እንትን የሚለው እንግዲህ አምስት መጻፍ ማለት አምስቶቹ ሁሉ ራስ ነው ነው አምስቱ ሁሉ ራሳቸውን የቻለ ነው በአባቶች እንኳን የሚነገረው ግን በእግዚአብሔር ታስቦ ያለው እሱ እስካሁን ድረስ የጻፈው ያሉት መጻሔፍቶች አይደለም ቀርቶ ሰ ዘመን መጽሐፍ መጽሐፍ ማለት ይሄ በጣም ካይምሮ በላይ ነው የሚሆነው እና የነቢዩ ይህን ወክን ክብሩንና ልልናውን ያለውን ስጦታውን ተናግረን የገባበትንና ያየውን ሚስጢር ሁሉ አይተን እኛ አንድ በታችን ሁሉ ሊችለው ሊወስነውም አይችልም ስለዚህ ነብዩ ህን ወክ ያላየውና ያልተገለጠለት ሚስጢር እንደሌለ ነው ከዚህ ላይ እንትን የሚለው በ12ኛው ሱባኤ ዩቬል በ 7 እንግዲህ ከዚያ በኋላ ምንድነው ያደረገው በምድር ላይ በ ሁለተኛው ኛው ዩቬል በ 7 ሱባኤ ሚስት አገባ ስሟንም አዎ አድኒ አዎ አርኒ የዳንኤል ልጅ አባቱ እህት ልጅ ናት ለርሱ ሚስት ልትሆነው አገባት በዚህም ሱባኤ በ 6 አመት ወንድ ልጅን ወለደች ስሙንም ማቱ ሳላ ብሎ ጠራው እንግዲህ ለልጁ ለማቱ ሳላ ይሄንን መጽሐፍ ሲሰጠው አደራ ልዤ ይህንን መጽሐፍ እንድትጠብቀው አጥብቀህም ያዘው ይህ መጽሐፍ የእግዚአብሔር እስትንፋስ ነው ለሌላ ማሳልፈ እንዳሰጠው ብሎ ስለነገረው ይህ ማቱ ሳላም ደግሞ ለአባቱ ለኖህ ለልጁ ለኖህ ስለሰጠው ኖህም ደግሞ አብሮ ሲቀበር ይህንን መጽሐፍ ይዞት ተቀብሮ ነበረ እና ለ5000 ቶ ዘመን ከኖህ አጽም ጋር አብሮ እንደኖረ ነው ይሄም የኖረው በቅድስት ሀገሩ በየእግዚአብሔር ሀገር በሆነችው በቅድስት ሀገሩ በኢትዮጵያ ላይ ነው ይሄ ቅዱስ ኖህም ተቀብሮ የነበረው መጽሐፉም አብሮ የነበረው ከዚህው ላይ ነው ስለዚህ አንዳንድ ሰዎች ኢትዮጵያን አሁን የካም ልጆች ነው ብለው የሚናገሩ ኢትዮጵያውያን የካም ልጆች ናቸው እያሉ ለማዋረር ሌላን ለማለት የሚናገሩ ግን ኢትዮጵያ አራት አይነት መልክ ቀይ ጠይም ዳማ ጥቁር ያለባት ናት ለምን ኖህ ከመርከቡ እንደወጣ ብዙ ተባዝሆም ምልዋ ለምድር ተብሎ ለአዳም የተሰጠውን እንደገና ተሰጥቷል ሶስቱ ልጆቹም በምድር ላይ የአፌት ካምና ሴም በምድር ላይ እንዳሉ እየበዙ ሲሄዱ ነገዳቸው ሲበዛ በምድቱ ላይ በበዙ ሰዓት ከሶስት ከፍሎ ወደ የቦታቸው ወደ አለም ሲያሰማራ እነዚህ ሶስቱ ልጆቹ ልጅ ሰጥተውት ነው ሄዱት ለማን ለአባታቸው ለኖህ አባታችን አጽናኑት እሱን አገልግሉት ሲያርፍም እንድትቀብሩት ለአው ለሱ አገልግሎ ብለው ብሎ ካምም ያፌትም ሴምም ልጅ አውጣተው ሁሉም ሰጥተውት ነው ያዱት ለዛ ነው እንግዲህ ኢትዮጵያ ያራቱም እንት የሶስቱም ነገድ ያለባት ማለት ነው የካምም ያፌትም የሴምም አው እንግዲህ መጻይፍት እንደሚመሰከሩትም አዳም መልከ መልካም ድልድል ያለ ቁመቱም እጅግ ያረዘመ እንደ ራይት እጅግም ያላጠረ ድንክ ያላደለ የተደላደለ መልኩም ጠይም የሆነ ውብ ነው ይሄም ሁኖ የተፈጠረበት አንዳንዶች አሁን ልክ እኛን በጣሀ እየጠቆሩ እያሉ ጥቁሮቹን የአጋንንት ምስል እየመሰሉ የሴጣኖች እንደማድረግ እያደረጉ አጠቃላይ ቅዱሳኖችን ስሎችን ሁሉ በነጮች እየሳሉ ያመጣሉ ግን አንተን አባታችን አዳም ጠይም ነው መልኩ የሰው ሁሉ እንትን ራስ የሆነው የሰው ሁሉ መገኛ የሆነው አባታችን ንጉሱ ነብዩ አዳም ጠይም ነው ስለምን የነጮቹም የጥቁሮቹም አባት ስለሆነ የነጮቹም ማ ሲሆን እኛ የአዳም ትውልድ አደለንም እንዳይል ጥቁር ደግሞ ቢሆን ደግሞ እኛ ደግሞ አዳም ጥቁር ነው ነጮቹ ከምን መጡ እንዳይባል የሁሉም አባት ስለሆነ እሱ ጣይም ነው መልኩ የጥቁሮቹም የነጮቹም አባት የሁሉ መገኛ ስለዚህ እንትን አባታችን አዳም ሀገሩም ኢትዮጵያናት የኖረውም ከዚህ ሆኖ የተፈጠረውም ከዚህ ነው ከዚያውም ደግሞ ነቢዩ ኖህ ከዚህ አባቱ ካረፈበት ቦታ ላይ መጽሐፉን ይዞ ይህንን መጽሐፍ ለአምስት ሺ አምስት ዘመን መጽሐፉ አብሮት ነበር ነው እንግዲህ እንትን የሚለው እንግዲህ ይህን ደግሞ አዳምን ካደረግነ ዳግማዊ አዳም ክርስቶስ እኛን ሊያድን የመጣው ነጭ አይደለም ጥቁርም አይደለም እንኪያሰ ጠይም ስለምን ለጥቁሮቹም ለነጮቹም ላድነ የመጣውት ብሎ እንትን ስለሚል አንድም የለበሰው የአዳምን ስጋ ስለሆነ የአዳምን ስጋ ለውሶ ስለመጣ ልክ እባብ ክፉ ክፉ በከይስ ያድሮ አዳም እንዳሳተው እሱ ደግሞ የአዳምን ስጋ ለውሶ ያድነው እንደመጣ ሁሉ እሱም ደግሞ ዳግማዊ አዳም ስለተባለ አዳምን ነው የሚመስለው ስለዚህ በአብዛኛው አሁን የቅዱሳንን የመድኃኒታችን የኢየሱስ ክርስቶስን ስል የወላድት አምላክን ስል በአብዛኛው ነጭ እያረጉ አይናቸውን ሁሉ ነጭ አድርገው ሰማያዊ የሚስሉ አሉ ይህ ማለት አሁንም ይሄ ግፍ ነው ራሳችን ብለው ለመመጻደቅ ያክል ነው እንጂ ወላዲት አምላክም የአዳም ልጅ ናት ስለዚህ መልኳ ደመግቡ የሆነች ጠይም ናት እና እንግዲህ ኢትዮጵያ የቅዱሳን ሀገር ታላቅ የሆነች አገር ናት ስለዚህ ይሄ ደግሞ ነብዩ ሄኖክ እንግዲህ አገሩ ስለሆነች ነው ለማቱሳላ ሰቶት ማቱሳላ ደግሞ ለኖህ ሰቶት ኖህም ደግሞ በመርከቡ ባለበት ሰዓት ይመጻፍ ነበረ ሲቀበርም አብሮት ይዞት ተቀብሮ ነበር እና ይህ መጽሐፍ እጅግ ታላቅ የሆነ እጅግ ብዙ ምስጢር ያለበት ከሰዎች ልጆች የመጠቀም ስጦታው ልዩ የሆነ ነው እና ነብዩ ሄኖክ ልጅ ከወለደ መጽሐፉንም ከሰጠ በኋላ ምንድን ነው የሚለው ከዚህም በኋላ ከአምላክ መላይት ጋር ስድስት ዮቤልያት ዘመኖች ኖረ በምድር ያለውን ሁሉ በሰማይም ያለውን ሁሉ የፀሐይን ስልጣን አሳዩት እንግዲህ ምንድና ያለው ስድስት ዮቤልያት ስድስት ማለት እንግዲህ እዮቤልዩ አንድ እዮቤልዩ አርባ ዘጠኝ ዓመት ነው ስድስት ጊዜ አርባ ሲባ አንትን ስድስት በአርባ ዘጠኝ ሲባዛ ሁለት መቶ ዘጠና አራት አመት ከመላይክት ጋራ ኑሯል ይህ ማለት እንግዲህ የመላይክት ወንድም ነው ማለት ነው ሌላዎቹ ቅዱሳኖች ከመላይክት ጋር ቢገናኙ አንድ አመትም ያልሞላለ ሳምንትም ሊሆን ይችላል መንፈቅም ሊሆን ይችላል ይህ እንግዲህ ከሰው ጋር ከኖረበት ዘመኑ ይልቅ ከመላይት ጋር የኖረበት ይበልጣል ስንት ኖረ ከሰው ተለይቶ መቶ አመት አራት አመት ከመላይት ጋር የኖረ ነው ምን እያደረገ ምስጢርን እያየ ህዋአትን ሁሉ የተሰወሩትን እያየ ነብዩ ሄኖክ ያየውን ነብዩ ሄኖክ የጻፈውን ማንም የጻፈው ማንም ያየም የለም ነብዩ ሄኖክ የደረሰበትን ጥበብ ነብዩ ሄኖክ የደረሰበትን ሚስጥር ማንም አልደረሰ እንግዲህ ይህ ትልቁ አባታችን ኢትዮጵያዊ ጻድቅ አንጋፋውና ትልቁ የኢትዮጵያ ከዚሁ ከቅድስት አገሩ ላይ ተወልዶ ወደ ኤዶም ገነስ እስከሚሄድባት ድረስ በዚቹ የቆየ ነው እና ምንድነው ነው የሚለው ከዚህ በኋላ ከአምላክ መላየት ጋር ስድስት ዮብልያት ዘመኖችን ኖረ በምድር ያለውን ሁሉ በሰማይም ያለውን ሁሉ የፀሐይን ስልጣን አሳዩት ለነብዩ ሄኖክ አንድ መልአክ ብቻ አይደለም ሲያሳየ የነበረው የሚያስጎበኘውም ሰው አልነበረም በየነገዳቸው ያሳዩት ነበረ ቅዱስ ሚካኤል ይላክለት ነበረ ቅዱስ ገብርኤል ይላክለት ነበረ ሌላዎችም ደግሞ እንደዚሁ ይላኩለት ነበረ ወደ ደመና ሲሄድ ለዝናባትና ለደመናዎች የተመደበው መልአክ ያስረዳው ነበረ ወደ ብርሃን ሲሄድ ደግሞ እነ ኡሩኤል ያስረዳው ነበረ ወደ ውቅያኖስ ወርዶ ደግሞ ወደ በርባሮስ በወረደ ሰዓት ደግሞ ውርጭ ያለበትንና በረዶ ያለበትን ሁሉ ያሳየው ነበረ ወደ ገሃነም ሁሉ ወርዶ በሚሄድበት ሰዓት ብዙ ነበረ እንደውም አንድ የጠየቀው ቅዱስ ሚካኤልን አለ ቅዱስ ሚካኤል አዝኖ በተመለከተው ሰዓት ምን ሆነ ሀዝነሃል ብሎ ጠየቀው ምክንያቱም እንደ ወንድም ሁኖ ነው የሚነጋገራቸው የነበረ ፈርቷል አይደለም ተጽናንቶ ለምን ሁለት መቶ ዘጠና አራት ዓመት አብሮ መቀመጥ ማለት እንግዲህ ምንም የቀረው ሚስጥር አለ ተብሎ እንትን ይትባለም እንግዲህ ስላሴ ከሚያውቁትና የረቀቀ ምስጢር ካልሆነ በስተቀረ እግዚአብሔር እንግዲህ የበቃውን ያህል ለሱ የሚመጥነውን ሰጥቶታል ግን የነብዩ ህኖክን ጥበብ መያዝ ግን ለእኛ የሚመጥነን አይደለም እንኳን እኛ በሌሎቹ ልንመስለው ቀርቶ ሳምንት ሁለት ሳምንት ካዩት ጋር ልንመስለው ቀርቶ ምንም አምሳዬ የሌለው ነብይ ነው እና ይሄን በሚለው ሰዓት ምን አለ አምላካችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በሚመጣ ሰዓት ምን ይዤ እንደምቆም ጨንቆይ እያዘንኩ ነው አለው ምን ይዤ እንደምቆም ጨንቆይ ነው ቅዱስ ሚካኤል ነው እንዲህ አለው ያሳዩት ነበር ይሄ እንዲህ ነው ይሄ ይሄ ነው ይሄ ይሄ ነው እጁ ከመጻፍ ጀሮ ከማዳመጥ ወጥቶ አውቅም በዚያች ቀን እስከሚኖርባት ድረስ እንግዲህ ሁለት ሺ ሁለት መቶ ዘጠና አራት አመት የጻፈው መጽሐፍ እንኳን አይደለም ህዝች ከመጽሐፍ ቅዱስ ያለችው አይደለችም ልትሆን ቀርቶ ምንም አለም አይችለውም ማለት ነው ይህን ይህን ሁላል ጊዜ ይህን ሁሉ ጊዜ ሌላዎች እኮ በተወሰነ ጊዜ ለምሳሌ በአርባ ቀን የነብዩ ሙሴን አሁን እድሜ ብንቆጥር በዚያ ቀን እንኳ ስንት መጽሐፍ ተጽፏል ስንት መጽሐፍ ተጻፈ? እዝራስቱ የል አርባ ማለት አርባ ሌሊት የወሪትን መጻፍ መልሶ ጽፏል እንግዲህ በዚህ ቀን ሳያቋርጥ የጻፈው መጻፍ ምን ይደንቅ ምን ይረቅ ስለዚህ ስለ ነብዩ ሄኖክ አንብበንም ተርከንም ጊዜም የለንም አይበቃንም ለምን ሰባት ሺህ ዘመን የጻፈውን እኛ በጭር በሆነች ጊዜ እሱን እንትን አንለውም ስለዚህ ሁሉንም ጻፈ ከሰው ልጆችም ጋራ በአጢአት አንድ ሁነው በደል በሰሩበት በተጓሃን አዳኝባቸው እነዚህም ከሰው ልጆች ጋር ይረክሱ ዘንድ በግብርም አንድ ይሆኑ ዘንድ ጀምረዋልና አለው ይሄ እንግዲህ ደቂቀ ሴት ወርደው የማይገባቸውን ሽተው እነሱ በንጽህና ሊኖሩ የተፈቀደላቸውን ትተው ወደዚህ ዓለም ወርደው በወመጡበት ሰዓት አዳኝቶባቸዋል ይሄ ዚህም ስልጣን አለው ዓለም በኃጢአት በወደቀች ሰዓት በዓለሙ ላይ ፍርድ ስጥሎ የመጠየቅ ባለሙ ላይ የማዳኘት ስልጣን አለው ይሄው አዳኝቶባቸዋል ይላል እንዲቀጡ እንዲመለሱ እንዲጸጸቱ የሚመጣው ትውልድና እነዚያን አይቶ ደግሞ ለንሳ ወይም ተጸጽቶ እንዲመለስ አብነት ያደርጋቸው ዘንድ በነሱ ላይም አዳኝቶባቸዋል ስለዚህ ይህ ጻድቅ በእነሱ ብቻ ማዳኘት ሳይሆን በእኛ ሁሉ እንደሚያዳኝ መጽሐፉ ወደፊት ያመጠዋል ማለት ነው እነዚህም ከሰው ልጆች ጋር ይረክሱ ዘንድ በግብር አንድ የሆኑ ዘንድ ጀምረዋልና አለ ሄኖክም በሁሉ ላይ አዳኘባቸው ከሰው ልጆች መካከል እንግዲህ ምናለ ደግሞ ከሰው ልጆች መካከል ተሰደደ ለጌትነትና ለክብርም ወደ ኤዶም ገነት ወሰር ነው አለ ለጌትነትና ለክብርም ወደ ኤዶም ገነት ወሰር ነው እርሱም አለ በዚያ የዘላለም ቅጣትንና ቁርጥ ፍርድን ያዳምንም ልጆች ኃጢአት ሁሉ ይጽፋልና ምንድን ያለው የአዳም ልጆችን ኃጢአት ሁሉ ይጽፋልና የሚገርም እኮ ነው አባቶቹ እና አዳም እነ ሴት ሌላዎቹ እና አብርሃም እነ ይስሐቅ ሲወል ውስጥ ሳሉ ነቢይ ሆኖ ግን በሲወል ውስጥ አልነበረም የት ነው የነበረው ኤዶም ገነት ገብቷል እሱ አልነበረም ዓለም ተፈርዶበት በነበረ ሰዓት ነቢይ ሆኖ ከዚያው ነው የነበረው ምክንያቱም ወደ ኤዶም ገነት ወሰር ነው ነው ያሉ ወደ ኤዶም ገነት ተወሰደ ሞትም አልቀመሰም መከራም አላየም የአዳም ልጅ ፍዳ ሁሉ አልደረሰበትም ትንሳይ ሙታ እንደም የታወቁ በእሱ ነው ወደ ኤዶም ገነት ወሰር ነው በዛን ሰዓት እሱ የነበረው ጥንት ነው በዛን ሰዓት የፍርድ ቀን ነው አባቶ አዳም የነበረው ሲወል ነው ወደ ሲወል ነበር መሄድ ያለበት ጻድቁ አብርሃም እንኳን ያው በክብር ተከብሮ የሲወል እሳት እንኳን ትንበይለው የነበሩት ሁሉም አበው ምንም ንጹህ የሆኑ ቅዱስ የሆኑ ሲወል ውስጥ ነበር የነበሩት እሱ ግን በዚያን ሰዓት ይህን የሲወልን ፍርድ እንትን አልገባም አላየውም ምን ያደርግ ነበረ ትእዛዝን ይጽፍ ነበረ እንግዲህ በአዳምና በሌላዎቹ ደግሞ ባለው ልጅ ሁሉ የቅጣትን ፍርድ እየጻፈ ነበረ ከሰው ልጆችን መካከል ተወሰደ ለጌትነትና ለክብርም ወደ ገነት ወሰድነው እነሆ እርሱ በዚያ የዘላለም ቅጣትንና ቁርጥ ፍርድን የአዳምን ልጆች ማጢያት ሁሉ ይጽፋልና አለ። ለሰው ሁሉ ልጅ ያሰማ ዘንድ ቁርጥ ፍርድ እስከሚደረግባት ቀን ድረስ የሰውን ስራ ሁሉ ይናገር ዘንድ እርሱ ለምልክት ተቀምጧልና ምን አለ አምላካችን መድኃኒታችን ኢየሱስ ክርስቶስ በፍርድ ቀን እስከሚመጣበት ድረስ የሰውን ንጽህናውንና ቅድስናውን ኃጢአቱን ይጽፍ ዘንድ ለምልክት ተቀምጧልና አሁንም ሁሉ እየጻፈ ነው አሁንም ሁሉ የሚጽፍ ነው አሁን ሁሉ ይሄ ነው እንግዲህ ነብዩ ሄኖክ አሁን ሁሉ እየጻፈ ነው ጽሁፉ አያቋርጥም እስከ ያለው ለፍርድ ቀን እስከሚመጣበት ድረስ ለምልክ ስለተሰጠ እርሱም እስካሁን ድረስ እየጻፈ እንደሆነ ነው ከዚህ ላይ የሚለው እርሱም በኤዶም ገነት ምድር ሁሉ የጥፋት አመጣ እርሱም እግዚአብሔር የሚቀበለውን ጣና አሳረገ ከዚያ ምን አለ ደግሞ እርሱም ምድር ላይ ሁሉ የጥፋት ውሃን አመጣ ሰባት እንትን ባሉበት ሰዓት በተነሱበት ሰዓት በዝሙት በረከሱ ሰዓት እነሱ ፍርድን ወደ እነሱ እንዲመጣ አዳኝቶባቸው በማይ አይህ አለም ተደምስሳለች አሁንም ነብዩ ሄኖክ እስካሁን ሁሉ ኃጢአትን የሚጽፍ ለፍርድ ቀንም አሁንም ቢሆን በሰው ላይ የፈለገውን ነገር ጠይቆ እንደሚደረግለት ነው ከዚህ ላይ እንትን ያለው ባለራዊ ዮሐንስም ኤላያስንና ነብዩ ሄኖክን አንስቷቸዋል በምድር ታምር ሲያደርጉ የነበሩ ነብዩ ሄኖክም ለእግዚአብሔር አልቀጣ ሲሉ ለሶስት ዓመት በላይ ዝናብን የለጎመ ነብዩ ሄኖክም እስካሁን ድረስ የሚያዳኝ አሁን ሁሉ ቅጣትን የሚያመጣ የሰው ልጅ በአመፅ በበደለ ሰዓት አሁን ሁሉ ማዳኘት እንደሚችል ተቀምጧል አሁን ሁሉ ያለፈ አይደለም ምክንያቱ ህያው ነዋ አሁንም በእጁ እስክር በእጁ ብር አላ አሁንም የሚጽፈው ለምልክት ተቀምጧል እስከ ነው ያለው ቁርጥ ፍርድ እስከሚደረግበት ቀን ድረስ ቁርጥ ፍርድ ማለት አምላካችን መቶ እስከሚወስን ለዚህ አለም እልፈት እስከሚያዝ ድረስ ለዚህ ይሄንን እንደሚጽፍ ተቀምጧል ማለት ነው ምንድን ያለው ቁርጥ ፍርድ እስከሚደረግበት ቀን ድረስ የሰውን ሁሉ ስራ ይናገር ዘንድ እርሱ ለምልክት ተሰጥቷልና ስለ እርሱ ምድር ላይ ሁሉ የጥፋትን ውሃ አመጣ ነው የሚለው አሁን እንግዲህ ነብዩ ሄኖክ እስካሁን ሁሉ የተሰጠው ተዛዝን የሚጽፍ ጸሐፊ የትዛዝ ነው እንግዲህ ነብዩ ሄኖክና ነብዩ ኤልያስ ጸሐፊ የተዛዙ ናቸው እና ትዛዝን የሚጽፉ እስካሁን ካሉት ሁሉ እንደ ነብዩ ሄኖክ መጻሕፍትን የጻፈ ሚስጥርን ያየ የተመለከተ የተሸሸጉትን ነገር የተሰወሩትን ነገር የስጋና የመንትን የመንፈስ ቅዱስ ጥበብ አጠቃላይ ስጋና የመንፈስ ጥበብ ለሱ የተገለጠለት እንደሱ ያለ የለም በምድርም ካለው በሰማይም ካለው እሱ ያየውን ያየ ፍጥረት የለም ከነቢያትም ከሐዋርያትም ከሌላዎችም ያለ ወላዲት አምላክ ያለ ቅድስ ድንግል ማርያም በስተቀር እሱ ያየውን ያየ ማንም የለም ስለዚህ የተቀመጠ ነው አሁንም እንግዲህ እኛ ለኢትዮጵያ የራሷ ዘመን አቆጣጠር የራሷ ጽሁፍ የራሷ ባህልና ትውፊት አላት ተውሎ የሚጠያው የም የሚባለው በአመተ ሄኖ ካልሆነ ሆነ እንግዳ ባህር ሐሳብማ አሁን የመጣ ትናንት የመጣ እንደ ውሃ ፈሳሽ እንደ እንግዳ ደራሽ ቅርብ ጊዜ ያለ ነው እንጂ ለዘመናት ጊዜን ሲያስቆጥርና ለዘመናት እስካሁን ድረስ ሲወርድ ሲጓረድ የመጣ እንዳልሆነ ከዚህ ላይ ያው ተቀምጧል ማለት ነው እና የራሷን የቻለ ጽሁፍና የራሷን የቻለ የዘመን አቆጣጠር የራሷን የቻለ ደግሞ ባህልና ቱፊት አላት ተብሎ የሚባለው የዘመን አቆጣጠሯ የነብዩ ሄኖክ ዘመን አቆጣጠር ነው ምክንያቱም እሱም ኢትዮጵያዊ ነው ዘመንም ኢትዮጵያ ስትቆጠር የነበረች ኢትዮጵያውን ሳትሆን ከጥንት ጀምራ እስካሁን ድረስ ያለችው ከወዲት በፊትም ፈጣሪዋን እያመሰገነች ለፈጣሪዋ ስትገዛ የኖረችው ኢትዮጵያ እስከሆነች ድረስ ከመጀመሪያውም ማንስታ የዘመን አቆጣጠር እንዳላት እንጂ አሁን ለቅርብ ጊዜ የመጣ አይደለም ያማ ከሆነ እንግዳ የራሷ የሆነ አይደለም ማለት ነው የራሷን ይቻል አይደለም ነብዩ ሆኖ ኢትዮጵያዊ ካልሆነ የጻፈውም እሱ ካልሆነ ቁጥሩም የሱ ካልሆነ ባህር ሀሳብማ ከየት እንደመጣ ሁላችሁም ከሊቃውንቱ አንስታችሁ እስከ መመናው ድረስ አጠቃላይ ታውቁታላችሁ ስለዚህ ይሄ የነብዩ ሄኖክ ዘመን በተመለሰ ሰዓት የኢትዮጵያ እድል ሁሉ ነው የሚመለሰው ጠፍቶ የነበረው እስከ እድሜያችን ድረስ ተወሽዶ የነበረው ሀብታችን ሁሉ የነብዩ ሄኖክ ሀብት ዘመን ሲመጣ ሁሉም ጠቅሎ ወደኛ ይመጣል ተሰዶ የነበረው ጠፍቶ የነበረው ለዘመናት አበላሽተ ነው የነበረው ተመልሶ ወደኛ ይመጣል አንዱ በአንዱ ላይ ምቀኝነት የለም አንዱ በአንዱ ላይ መስያሲያር የለም አንዱ በአንዱ ላይ ዘረኝነት የለም አንዱ በአንዱ ላይ ደግሞ መወሻሸት ሙስና ጉቦ የለም አንዱ ባንዱ ላይ መተት ማድረግ የለም አንዱ ባንዱ ላይ ደግሞ ክፋት ማድረግ የለም አንዱን የአንዱ ድል መውሰድ የለም አንዱን አንዱ ማሰደድ የለም ሁሉም በፍቅር አንድ ሁኖ እድሜያችንም ተመልሶ የሚመጣው የነብይ ህንወክ ዘመን ሲመለስ ነው ምክንያቱም ለምንድን ነው እኛ ከባህር ሀሳቡ የምንወጣው ባህር ሀሳቡ ስለምንድን ነው ብላችሁ የምጠይቁት አንድ ጥያቄ ስላለ ነው የነብዩ ሄኖክ የዘመን አቆጣጠር ካልመጣ ኢትዮጵያ የጥንቷን የተሰጣትን ሀብት አትችልም ይህ የነብዩ ሄኖክ ስጦታ እጅግ ልዩ ነው ማንም እንደፈለገ ሊፈነጭበት ማንም ሊዘው አይችልም ለምን አውደ ንግስቱንና የነብዩ ሄኖክን ጥበብ አንድ አድርጎ መድ አይቻልም አደለም ያቀርቶ በአለሙ ላይ ሰዎች የተፈላሰፉትን ፍልስፍናና እና የነብዩ ሄኖክን ጥበብ አንድ ማድረግ አይቻልም ይሄ ራሱን የቻለ ሰማያዊ ጥበብ ነው ኢትዮጵያ አስራ ሁለት እንቁዎች አሏት በዚያን ሰዓት መገለጥ የሚችለውም የነብይ ሄኖክን ጥበብ ሄኖክን ዘመን ስንጠቀም ነው ያለ ግን ይሄ ሊሆን አይችልም አውሬውም ይህን ስላወቀ ኢትዮጵያ አንገቷን ደፍታ ህዝቡም ተሰዶ በየትም እንዲቀር የራሱን ሀብት ድል እንዳይጠቀምበት ለማድረግ የነብይህን ወክን ስጦታ አንስቶ ያልሆነ የተበላሸ የሚያተረማምስ የሚያደበላልቅ ነገር አምጥቶብን ነው እንትን ያለው ስለዚህ ከዚህ ላይ ደግሞ አንመለስም የሚለው ይሄ አልመለስም ብሎ እንደወጣ የቀረው እንደ ተተፋ ሳይላስ የቀረው እንደ ተደፋ ያልታፈሰው ክፉ ጥላት ዳቢሎስ ነው እንጂ የሰው ልጅ ንስሐ ሰርቶም ይመለሳል ይንበረከካል ለሰው ልጅ ይሄ አልተሰጠም መንበረከክ መመለስ ሳንት ወደ ፈጣሪው መምጣት እንጂ እንደወጡ መቅረት ይሄ የዳቢሎስ ስራ ነው ስለዚህ አንድ ሰው ስቶ በዚያው እንደሳተ አይቀርም አንድ ሰው ወርቆ እንደ አይቀርም ንስሐ ይገባል ተጸጽቶ አልቅሶ ወደ ፈጣሪው ተመልሶ የመጀመሪያው አተዋት የነበረው ነገር መልሶ ያገኛል ስለዚህ እኛ ደግሞ አንመለስም መለስም የምንለው እስካሁን በውሸት ኑረን ከሆነ አሁን ደግሞ የጥንቱን ደግሞ አይተን ደግሞ ወደ ፈጣሪ ተመልሰን ፈጣሪያችን ደግሞ የሰጠንን ሀብት እኛ በራሳችን ተጠቅመን መህዱ ለእኛ የሚጠቅም ነገር ነው እንጂ እኛ ወደዚህ አንመለስም ለምን መጣ ለምትሉት ይሄ ነው ሌላው ደግሞ የአሁኑን ባህር ሀሳቡን አንተውም ለምትሉት እንግዳ የመጀመሪያውን የነብይህን ወክን የዘመን አቆጣጠር ለምን ተዋችሁት ያኛው ለምን ቀረ ያንን ስትተው ምንም አልመሰላችሁም አሁን ላይ ግን አንመለስም የያስፈልገንም አሻፈረን የምትሉት ይሄ አግባብ የሌለው ነው ስለዚህ አሁን ላይ አቅረብ ኩለከእሳተ ወማየ ደይድ ካበዘፈቀርከ እሳትና ውሃ አቅርቤለለሁ እጅን ወደ ወደርከው ጨምር ይህን ስላልናቸሁ አንዳንደዚያውም በምትባሉ ሰዓት አታደናግሩን የምትለአላችሁ ሁለቱም ቀርቦላችኋል ባህር ሳቡንም መመርመር ማወቅ አመተዬን ወክንም ገብታችሁ መመልከት የናንተ ነው የሚሆነው ከዛ በኋላ ምርጫችሁም አሁን የናንተ ነው ገብታችሁ ካያችሁና ከተመለከታችሁ የትኛው ቱፊታዊ ነው የትኛው እውነት ነው የትኛው እስትንፋሰ እግዚአብሔር ነው በዛን ሰዓት እና ራሳችሁ ዳኝነት እንሰጣላችሁ ያለ በለዚያ ግን እንደው ዝም ብላችሁ አባቶች ሊቃውንት ይሄ ካልነገሩን የምትሏቸው ይሄ የሚጠቅም እስከለለ ድረስ ማንም በማንም ኃጢአት ስለማይጠየቅ እስካሁን ጠፍተን ኑረን ቆይተናል አሁን ደግሞ በወላዲት አምላክ ፈቃድ አይናችን ተገልጧል እሷ ደግሞ አይናችን ስትገልጠን ደግሞ እኛ ደግሞ አይናችን አይገለጥም ማለት የለብንም እስካሁን ዳዴ ነው እያልን የቆየ ነው አሁን ደግሞ እጆቻችን ይዛ ወላዲት አምላክ ልታነሳን ኑ እያለችን ነው አሁን ደግሞ አይኖቻችን ወደ እሷ ቀና አድርገን እሷን መከተል ያስፈልገናል ማንንም አይደለም እውነትን ተከተላት ነው ያለው አሁንም ደግሞ ላድት አምላክን እሷ ስላመጣችልን ይሄን ሁሉ አይናችን ሁሉ ተሸፍኖ የነበረውን እሷ ናት የገለጠችልን እኛም አሁን መነሳት እንጂ አንነሳም ከወደቅንበት ማለት አይቻልም አንድ ሰው ሲሄድ አድጦት ይወርቃል ከዚሁ አልነሳም ብሎ ተኝቶ ቢቀር የሚጎዳው ራሱን እንጂ ማንም አይጎዳም የወደቀበት ጭቃ አደለ የሚጎደው ወይም እንገዱ አለ የሚጎዳው ወርቆ ያለው ሰው ነው ስለዚህ ከወደቀበት እንዳውም ተነስቶ ታጥቦ ምንገዱን ይቀጥላል አሁንም ደግሞኛ ወደቅን ንቅር እንደ ሳት እንቅር አይባልም ለምን ይህን ያህል እንግዲህ እግዚአብሔር በፈቀደ እስካሁን ድረስ የአውሬው ዘመኑ ሁኖለት ይችን ጊዜ ተጠቅሟል ይሄን ጊዜ ደግሞ እሱ በውሸት ቆይተን እንደው አሁንም በውሸት እስከ ለተሞታችን ጌታ እስከሚመጣ ድረስ እንቆይ ማለቱ አግባብ ስለሌለው አሁንም መነሳት አለብን የነብዩ ሄኖክ ዘመን አቆጣጠር የነብዩ ሄኖክ ጥበብና ሁሉም ነገር ካልተመለሰ ኢትዮጵያ ኢትዮጵያ ልትሆን አትችልም ዘመኑም በተመለሰ ሰዓት ጊዜውም በተመለሰ ሰዓት ግን ሁሉም ወደ ኢትዮጵያ ያንጋጥጣ አለም ኢትዮጵያን አንጋጦ ማየት ይጀምራል እንዳሁኑ ድህናት ምን የላትም ማለቱን ትቶ ሁሉም ወደ ኢትዮጵያ ይገሰግሳል ምክንያቱ ለነብዩ ሄኖክ የተሰጠው ጥበብ ልዩ ነው ይህ ደግሞ የተሰጠው ደግሞ ለኢትዮጵያውያን የተሰጠ ሀብት ነው ትልቁ ለማንም አልሰጠም ይህ ጥበብ ለማንም አልሰጠም ምክንያቱ ማንም ሊያድበሰብሰው አይችልም አጋንንትንና ሌላን ነገር ተሸክሙ የነብዩ የሆነ ጥበብ መጠቀም አይችልም ስለዚህ ይህንን አሁ እንድንጠቀም ወደ ዘመኑ መግባት ያስፈልገናል ማለት ነው ሌላው ደግሞ ያው ከጠየቃችሁ ጥያቄ አንዱ ጥያቄ ምንድን እንደ ምክር አድርጋችሁ አስመስላችሁ ያመጣችሁ አለ? ምንድን ነው የምትሉት ይተው እንደው በደፈናው ምን የማያውቀውን ምንምመን ምመን አያደናግሯቸው የሚል ደግሞ አምታችኋል ትገርማላችሁ ሐዋርያው ቅዱስ ጳውሎስ ምን ብሏል እንከስተይታን ጢው ብየ እስማአነ ህማመ ለክርስቶስ ጸጉር በስጋይ እንግዲህስ አዘብዝቡብኝ እኔ የክርስቶስን ህማሙና መከራውን በስጋ ልሸከም ተነስቻለውና ነው ያለው ስለዚህ ይተው ብላችኋል አልተውም ነው አንተውም አንመለስም ከተዋችሁ መተው ያለባችሁ ውሸት የተሸከማችሁት እናንተ ናችሁ ማረፍ ያለባችሁ ውሸትን ስታድበሰብሱ የኖራችሁ እናንተ ናችሁ እንዳው በደፈናው ብላችኋል ታሳዝናላችሁ ይኸውን ሁሉ ጥቅስ ተጠቅሶላችሁ እነ ነቢዩ ሙሴን ያክል እነ ቅዱስ አብርሃምን ያክል ጠቅሰንላችሁ በደፈነው አላችኋቸው መጽሐፍ ሁሉ የተቀመጠው በደፈናው ነው ማለት ነው ማንን ልሰድ ነው መንፈስ ቅዱስ ነው ወይ ማንን ነው አሁን እኮ እኛን አይደለም እዚህ ላይ እየተጠቀሰላችሁ ያለው የሚነበብላችሁ ከመጽሐፍ እንጂ ከኔ ቃል ይወጣ አይደለም ከማንም አይደለም ስለዚህ እግዚአብሔርን ቃል በደፈናው የምትሉት ምን ብላችሁ ነው እንደውስ በደፈናው ካላችሁ በደፈናው ያለው ባህር አሳቡ ነው እስቲ ጥቀሱት እንግባ እኛ እኮ መነኮሳትንም ሊቃውንትንም የቤተ ክርስቲያን ነው ብለን ተቀብለን እንጂ ጥቅስ እኮ የለውም በደፈናው ድብስ ያለው ባህር ነው በደፈናው ያለው በደፈናው ካላችሁ ስለዚህ በደፈናው ያላችሁ እናንተ ስለሆናችሁ ተዉ በደፈናው ህዝቡን አታደናብዙት በጨለማ ውስጥ አትውሰዱት አዎ ስለ ነቢዩ ሄኖክ ስለ አባታችን ስለ ነቢያት አባቶቻችን እኛ ቆርጠን ተነስተናል ቆርጠን ተነስተናል አፋችሁ እስከሚዘጋ ድረስ አንለቃችሁም እንከተላችኋለን አ እግዚአብሔር ይርዳን እግዚአብሔር በፊት ይቅደም አው የኛ ኃይል አይደለም እግዚአብሔር ይርዳን ስለዚህ አፋችሁ እናንተ ውሸት ተሸክማችሁ በውሸት እየተጓዛችሁ ታሳፍራላችሁ እኮ ዳቆን አቦሻር ይቅርታ አድርጉልኝ ምን ነው በድቁን እናውቀረ ሚስቱ ሙታበት ነው ልግባል ስቲ ነው ፈቷት ነው ምን በድቁ ነው አስቀራችሁ ጳጳስ ታታረጉ ለምን እንደ ዲሜጥሮስ ከፍ ባረጋችሁት ከባህር ሀሳቡ እንትን አቦሻር ይበልጣል ብላችኋል ይሄው ሁሉ ይዛችሁ አስመሳዮች ዳቆን አቦሻህር አላችሁታ ይሄንን ተሸክማችሁ ውሸት ሳችሁ ተሸክማችሁ እናንተ ሳተው ተው ማለታችሁ ደግሞ በጣም ታሳፍራላችሁ ውሸትን ያዘ ሰው ይተው ህዝብን የሚያትርመስምስ ይተው እስቲ አንድ ጥያቄ ልጠይቃችሁ ህዝቡን ሲያደበላልቀው የነበረው የእስራኤልን ህዝብ ነቢዩ ኤልያስ ነው ንጉሱ አካብ ነው ንገሩኝ እስቲ ንጉሱ አካብ ነው ወይስ ነቢዩ ኤልያስ ነው ንጉሱ አካብ ነው እንጂ ጣዖት እያመለከ ነቢዩ ኤልያስ ምን አደረገ ኤልያስ ነው እንዳትሉ መቸም እናንተ የነቢያት ጥላቶች ናችሁ ንጉሱ አካብ ጣዖት እያመለከ ፈጣሪውን ትቶ ዝናብ የሚያዘንብለትን አምላኩን ትቶ ዝናብ በማያዘንብ ጣዖት ስላመለከ ህዝቡን አደናብዟቸዋል አተራምሷቸዋል ስለዚህ እናንተ ደግሞ ውሸት ይዛችሁ በውሸት የተነሳችሁ እናንተ ናችሁ ህዝቡን የምታድበሰብሱት የማያውቀው ምመን ብላችኋል አዎ እስካሁን ስትጫወቱበት በቆይታችኋል እስካሁን ትጫወታችሁበታል ካሁን ግን ነቃባችሁ ማን አነሳ ወላዲት አምላክ ከጆሮ ያለውን አንስታለኝ አይኑን እየጠረገች ነው ተነቃባችሁ እንግዲህ ተነቃ ምን ትሆኑ የማያውቀውን አዎ አለማወቁን እኮ ተረርታችኋል ስትበሉ ኑራችሁ እንዴ አላችሁ አይደል የወንጌል ነጋዴዎች ይቅርታ አባቶች ደጅ ዘርተ እንተ ዘግተ የሚያለቅሱ አሉ። ጠፍቶባቸው ስለ እውነት የሚጸጸቱ አሉ። እናንተን አይደለም ዓለም ባንዳ የቤተ ክርስቲያን ባንዳ አለ የተጠራቀመ ጥርቅም ቤተ ክርስቲያን ያነጸ መስሎ ገንዘብ የሚሰበስብ ቤቱን አመሻይቶ ሶፋውን አዘጋይቶ ተገልብጦ እንዳሳማ ሀራ ሰዓት ሁሉ ሲበላ የሚውላ አለኩ አስመስታይ ይሆን አስመስታይ ይሆን ንጋዴ ንጋድ ስለዚህ ህዝቡን ምታተራምሱት እናንተ ናችሁ ታዲያ እንግዳ እንትን ከሆነ ገብታችሁ አሁን ነብዩ ሙሴን አባቶችን ትደፍራላችሁ እንደው በደፈናው ስትሉ አታፍሩ እየጠቀስን እየተከስን እየነገርናችሁ በደፈናው ይባላል በደፈናው ታሳዝናላችሁ በጣም እባከው እርሶም እንደሚሉትማ ከሆነ በቅዱስ አው ዲሜጥሮስ እና በነብዩ ሄኖክ መሃል ይቅርና ራሱ በጌታ ወንጌል መጻፍ እንዲሁ የተለያየ ሐሳብ የተያዘ ነገር አለ መጻፍ ቅዱስ አይጣላም ሁሉም አው እንደ ሲያ ሲያስተምር በአንድምታ ይተረጉሙታል እንጂ ብላችኋል ይሄን ደግሞ ያልከው ደግሞ በጣም ደግሞ የምታሳዝነህ ደግሞ ወንጌል ተለያየች ልትል ነው የወንጌል ደግነቷ ምንድነው እንግዳ ሳይገናኙ ሳይወያዩ ማቴዎስ ቅዱስ ማቲዎስ በሌላ ቦታ ቅዱስ ማርቆስ በሌላ ቦታ ሉቃስ በሌላ ቦታ ቅዱስ ዮሐንስ በሌላ ቦታ ሁነው ሳይገናኙ ዘመናቸው የተለያየ ሁነው ወንጌል አንድ ሁና መገኘቷ ትልቁ አንድነት ነው ይሄ ልትክር ነው የተነሳው በወንጌል ልዩነት አለ ብለ ስትል አታፍርም ነገሩ እናንተ አይፈረድባችሁም እኮ አትሮኑስ ጉባኤ ቤት ቤት ገብታችሁ መቼ ስለዚህን ብትሉ አይፈረድባችሁም የታያችሁት የዘለቃችሁት የትኛው ገበታ ገብታችሁ ተመልክታችሁ ነው የወንጌል አንድነቱ አይደል ትልቁ ሚስጥር እንግዳ ስለዚህ በወንጌል ልዩነት አለው ደግሞ የሚያሳፍረው ደግሞ በአንድምታ ይታረቃል አላችሁ አዎ ነብዩ ሄኖክና የዲሜጥሮስ እንደማይመሳ እንደማይገናኝ አሁን እየገለጣችሁ ነው ግን በአንድምታ ይታረቃል አላችሁ ወይ ጉድ ሐዋርያው ቅዱስ ጳውሎስ የተናገረውን አልሰማህ ጨለማን ከብርሃን ጋር ክርስቶስን ከቤል ወር ጋር እውነትን ከውሸት ጋር ማን አንድ አደረጋቸው ተብሎ የተቀመጠው ቃል ነው አንድምታ ማለት እኮ ቀዩን ማርና ነጩን ማር ማቀላቀል ማለት ነው ወይም ወርቅ ማለት ነው እነሱ ቢቀላቀሉ መልካቸው ጠየም ይላል እንጂ ሌላ ደበስ ይላል እንጂ ጣማቸው አንድ ነው እንጂ ሬቱንና ማሩን አንድ አቀላቅሎ አንድ ይሆናል እንዲህ አለ ታለ አለ እ ቀዩን ጤፍና ነጩን ጤፍ ቢያቀላቅሉት እህል እስከሆነ ድረስ ጤፍ እስከሆነ ድረስ መልኩ ቢቀይርም ጣሙ አንድ ይሆናል ይሄ ነው አንድም ማለት ያ አፈርና እህል አቀላቅሎ መሆን ይችላል የትና የት ውሸትና እውነት አንድ ይሆናል እስቲ ሊቃውንቶች እስቲ ግቡና እስቲ አንድም ብላችሁ እስቲ ንገሩን ይሄን እኮ ነው የምንፈልገው እስቲ አስታርቁት እስቲ ባህር ሀሳብ ይቅርታ እናንተ ሽምግልና ነው የምትሉት ዱላ ከሁለት እያላችሁ ይ እናንተ ምክንያቱ 365 ያላችሁትን ከመሀል ብላችሁ አንዷን ቀን ከሁለት ከፍላችሁ ግማሽ ወደዚያ ወደ ባህር ሀሳቡ ግማሽ ወደ ሄኖክ ሁን ይሁን ለምሳሌ አመት ሄኖክ በመጋቢት ብሎንደው እናንተ ደግሞ ባህር ሀሳቡ ደግሞ መስከረም ብሎ እንደው እናንተ ሸግሸግ አርጋችሁ ሰኔ ላይ መባቻውን እናርገ የዘመን መለጎጫ እንዳትሉ እናንተ ነው አዎ ቀጣፊ ሰው እኮ ተሟግቶ ተሟግቶ እንትን ሲል ወደ ሹንግልና ሲሄድ ዱላ ከሁለት ነው ስለዚህ ይሄ መታረቅ አይደለም አስተካክላችሁ ግን በአንድም ታይተረጎማል ካላችሁ ይግቡና ሊቃውንቶቹን አሁን እናያቸው ማለት ነው ደግሞም እንዲህ ብላችኋል ወደ ሊቃውንቶች ቅረቡ ብላችኋል በጣም ታሳፍራላችሁ እስቲ ስለ ሊቃውንቶቻችሁ እንድንነግርላችሁ ፈልጋችሁ ይሆን ሊቃውንቶች አሁን ብላችሁ የምትሏቸው የት ነው ያሉት ይህ ሁሉ ህዝብ ሲጠፋ ይህ ሁሉ ክደስ ሲስፋፋ ምን እያደረጉ ነው እስቲ ስለ ሊቃውንቶች ገባ ብለን ደግሞ እንመልከት አምላካችንና መድኃኒታችን ኢየሱስ ክርስቶስ በተናገረው ሐዋርያው ቅዱስ ማቴዎስ በጻፈው ምዕራፍ አምስት ቁጥር አስራ ላይ እንዲላል አንት ሙቱ ፄው ለምድር እናንተ የምድር ጨዎች ናችሁ ወመሰ ጼው ለሳ በምንትን ትንከይ እንግዲህ ከዚህ ውስጥ ያስቀመጠው እናንተ የምድር ጨዎች ናችሁ ጨው ናችሁ አዎ ትክክል ነው ሊቃውንቶች ካናቶች ጨው ብሎ አስቀምጧቸዋል ሁሉም ነገር ያለ ጨው አይጣፍጥም ወመሰጽ የው ለሳ በምንትን ከይቀስም ጎ ጨው ግን አለ ጨውነቱን ቢቀይር በምን ያጣፍጡታል ካለ በኋላ ምን አለ ጨው ለራስ ብለህ ጣፍጥ ያለ ግን ድንጋይ ነህ ተወርቃለህ ምን ማለቱ ነው ለትራስ እንዳያደረጉት ራስ ይመልጣል ካትክልት መካከል ቢከቱት ዛፍ ያደርቃል ከህንፃ መካከል እንዳያደርጉት ግንቡን ይንደዋል ብለው ሜዳ ላይ ይጥሉታል ከዛ በኋላ የህያና የሰው መጠቃጠቂያ ትሆናለህ ምናለ አለ ጨው ለራስ ብለ ጣፍጥ ያለበለዚያ ግን ድንጋይ ነ ብለው ይጥሉሃል ማለት ምንድን ነው የአጋንንት መረጋገጫ ትሆናለህ ነው ስለዚህ አሁን ስንመለከት ሊቃውንቶች አሁን ጣፍጠዋል አልጣፈጡም አለሙን እያጣፈጡ ነው እያጣፈጡ አይደለም የት ነው ያሉት የት ውስጥ ነው ያሉት ምን እየሰሩ ነው ያሉት ለህዝቡ ናቸው ለክርስቶስ ለነፍስ ነው ለስጋ የተቀመጡት ስራቸው ነው አሉ አዎ ከዚያም ውስጥ ያሉ አሉ ከቤተ ክርስቲያን ሆነ የሚያዝኑ አሉ መላው ጠፍቷቸው ተዳፍኖባቸው ወደ ኋላ ወደ ጀርባ ተጥለው አሉ ግን ብዙዎች ግን ድንጋይ ሆነዋል ድንጋይ ሁነዋል አልፈዋል ድንጋይ ሁነዋል ከድንጋነትም አልፈው ምንም የሚሰሙ አይደሉም ያማ ቢሆን አገር ሲጠፋ የሁሉ ነገር ሲሆን ሃይማኖት ስትመዘበር ሊቃውንቶች ብላችኋል እስቲ ኢትዮጵያ ውስጥ ስንት ሃይማኖት ነው ያለው እኒያ ሊቃውንቶች የት ነው ያሉት እስቲ ስንቱ ህዝብ ነው ደጁ አፉን እያለቀሰ ያለው ስንቱ ህዝብ ነው በስደት ውስጥ ያለው ስንቱ ህዝብ ነው በዘረኝነት ተጥሎ ያለው ታዳ ሊቃውንት የት ነው ያለው አታፍሩም ሊቃውንቶች ብላችሁ ስትሉ ነገሩ ለእናንተ እኮ ሊቃውንቶች ናቸው አዎ የፈቃዳችሁን ይፈጽማሉ አዎ ምክንያቱ ይገፋፏችኋል እንደፈለጋችሁ የፈለገ ብታደርጉ እንደፈለገ አጸደ ማርያም ወይም ምከሊት ገብረ ሚካኤል እንዳንተ ያለ ዘካሪ እንደኔ ያለ ባራኪ የለም እየተባለ በእንትን በለሳሳው ውኋ ደሰስ ደሰስ እያደርጉ ይጫወቱባቸዋል የገንዘብ ነጋዴዎች ማለት ነው እንዲያውም የሚያሳፍረውን ይልቀውንቶች የምትሏቸው አንበሳ ጮማ ስጋ ይበላሉ ግሩም እኮ ነው ይቅርታ አንበሳ ማለት ያሳማ ጅብ አለ ባለማለት እንግዲህ ያው ነው አዎ አረ አንበሳና ማ እኮ እነሱ እኮ እርኩሶች አይደሉም እርኩሶች ስላችሁ ደግሞ ስጋቸው ይበላል እያልኩ ማለት አይደለም እናንተ መቼም ነገር ማጣመም ነው ስራችሁ እነሱ በፈጣሪ ዘንድ የረከሱ ናቸው ተብለው በምድር ላይ አልተጣሉም ማለት ከሌላው እንስሳ እነሱ የተፈረደባቸው አይደለም ለማለት ነው እና እነዚያውን ግን ጮማ ስጋ የሚበላ ሰው እጅግ የረከሰ ትውልዱም የተቆረጠ ያልተባረከና የተረገመ እንደሆነ ነቢዩ ሆኖክ በኩፋሌ ላይ ተቀምጧል ስለዚህ ይሄን እንኳን መምረጥ ያቃታቸው ይሄን እንኳን መከልከል ያቃታቸው አብረው እንደናንተ የሚጎምዱ የሚያላምጡ ጥብሱን እስከ ዝልዝል አቅርበው የሚጎምዱ እኛ ናቸው ሊቃውንቶች ዛሬ ታዳይ ነው የቱ ነው የምትሉ ይሄን ልንድን ነግራችሁ ፈልጋችሁ ነው ሊቃውንቶች የምትሉ እኛ እኮ እንከባበር እግዚአብሔር ይግለጣው አሁንማ እናንተ አጠቃላይ ካመጣችሁትማ ይነገራችሁ ማለት ነው ስለዚህ ስለ ሊቃውንቶቻችሁ ምን ሆነዋል ወደ ድንጋነት ተቀይረዋል። አይሰሙም አይሰሙም ጆሮአቸውን ደፍደዋል ጠቅጥቀዋል ምን ይዟቸው አንዱ ደሞዛችን እንዳይነካ የሚል ነው ሌላውሳ ይሉኝታ ይሉኝ ሌላውሳ በፖለቲካ ውስጥ ነው ያሉት የመጨረሻውሳ መናፍቅ ናቸው ቤተክርስቲያን አይወክሉ ነው የተቀመጡት ለማጃጃ ለማስመሰል ስለተቀመጡ በይ ሁሉ ታጥረዋል። የታሉ ሊቃውንቶች ቤተክርስቲያን ስትቃጠል የታሉ ምመናን ሲታረዱ የታሉ መንገው ሲበተን የታሉ ክርስቲያን ያለ ህግ ያለ ስራ ስትፈርስ የታሉ ስለዚህ ድንጋ ሁነዋል ተጥለዋል ማለት ነው የሰው መረጋገጫ ትሆናላችሁ ና ያለው ቅዱስ ጊዮርጊስ ከሙታኑ ሙታኖችን ባስነሳ ሰዓት አንዱ የተነሳው ፍቁራ ነበር ያንን በጠየቀው ሰዓት የት ነህ ያለው ብሎ ቢጠይቀው ከኤጲስቆጶስ በላይ ነበርኩኝ ነበርኩ ቆሜበት ነው በሱ በላይ ነበርኩ አለ ስለዚህም ማሁንኛ አብረን ምንበል ምንኖርው ከሀይዛብ ጋር ይቅርታ አላችሁ አሁን በአባሶች ምኖች አላችሁ ትገርማላችሁ ጸሎት መጨረሻ የሚያሳርገው አጠቃላይ እንትኑ ሙስሊሙ ቃልቾ ሆኖ እናንተ ፊት ጸሎት ታረጋላችሁ ሁለተኛ ደግሞ ማሳረጊያው ሌላ ካዱ ምኑ አብራችሁ ተጨምራችሁ ታንጎደጉሩ አባቶቻችን እኮ እያስነቅፋችሁ ነው እነሱ ጣወት አታምልኩ ላጋንን ታትስገዱ ብለው የሞቱላትን ሃይማኖት እናንተ ግን አንድ አድርጋችሁ ማንም ማንም እያላችሁ ትገፋላችሁ አብራችሁ ደግሞ ጸሎት ታረጋላችሁ መጨረሻ ደግሞ የሚያሳርጉት እነሱ ናቸው እናንተ በፊት እነሱ በኋላ ማለት ነው ስለዚህ ሊቃውንት ብላችሁ የምትጠሯቸው የት ነው ያሉት ካሉ ይውጡ እድል ተሰጥቷቸዋል ገብተው ይመልከቱ ያለውን ነገር ገብተው እውነቱን ይመስክሩ ስለ ክርስቶስ ይቁሙ ስለ ነፍሳቸው ይቁሙ እሉኝታን ትተው ፍራትን ምንን አርቀው ለፈጣሪ ቁመው ይህዱ ያለበለዚያ ግን አሁን ይልቀውንቱ የምትሏቸው እንደ እግዚአብሔር ፈቃድ ሲሆን እንደ እናንተ ፈቃድ ነው የሚሄዱት እናንተ ስታብዱ ያብዳሉ እናንተ ራቁታችሁን ስትሆኑ ይራቆታሉ እናንተ ስዘፍኑ ይዘፍናሉ እናንተ ደግሞ ሸሸ ገዳሜ ስትሉ እነሱም አብረው ይሄኑ ይከተላሉ እንደውም ቀሚስ ለብሳችሁ ከምትገቡ ጋቢ ለብሳችሁ ወደ ቤተ ክርስቲያን ከምትመጡ ራቁታችሁን ሁናችሁ የተበለተ የደሮ መስላችሁ በምትመጡ ሰዓት ይፈልጓችኋል እንደውም ይገፋፏችኋል ጫማ እርጋችሁ ብትመጡ እንትን ጫማ ውልቃችሁ ብትመጡ እግራችሁን ያማችኋል በሽታ ይዛችኋል ቁርጥማኑ ብርዱ ቅዝቃዜው ትላላችሁ ተኮናንበው ሲመጡ ደግሞ ለምንድን ነው ትላላችሁ ይሄን እኮ ነው በውይግ ልብስቲክ ተቀብተው ወደ ስጋው ደሙ ሲቀርቡ የማይከለክሉ ሊቃውንቶች ናቸው ያሉት ስለዚህ ሊቃውንት የምትሉ ምኑን ነው ምኑን ነው ዝምለኮ ሙስያት እኮ ሙስያ ማለት አንዲት ላምጥ ጅዋ ሲሞት አንዳንድ ቦታ ላይ የከብቷን ቆዳ አውጥተው የጥጃዋን ገለባ ነፍተው ያስቀምጧታል ከዚያ ላሚቱ ያለ መስሏት እየላሰች እሷ ላሟ ትታለባለ ማለት ነው እንዲህም ደግሞ የተቀመጠው ለእናንተ ማለቢያ ለምመናኑ መግደያ ነው እንጂ ለእውነት የቆም አይደለም ከቆመማ ይውጣ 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 እንደ አባቶቹ እንደ ሐዋርያት ይሄ እኮ እንደ ፎላ ቀሲስ እኮ ነው አሁን የተቀመጠው እኮ ፎላ አዎ እንደ ፎላ ተበላሽቶ ገምቶ ሸቶ የሞተው ማለት ነው እንደሱ ነው እንጂ እንደ አባቶቻችን እንደነ ዮሐንስ አፈወርቅ እንደነ ቅዱስ ዮሐንስ ጢሙን የተነጨው ጥርሱን የወለቀው ይሄ ነው የተዋህዶ ፍሬ ብሎ የቀረበው ለሱ ማን ነው እንትን የሚለው እንኳን አንጢማችሁ ልትነጩ ጥርሳችሁ ልትወልቁ ቀርቶ እናንተ ወስ ብላችሁ አብራችሁ በመሰበሰባችሁ ሰዓት እኮ ስንት ጉዳለ አለ ከእናንተ ጉድ እኮ አለ በክደቱ ከፍ ያለውን አንድ ሰው ክደት ሲሆን ስራ ለውጣችሁ ከአንድ ቦታ ከአንድ ቦታ ካዲ ነው ሲባል ዘወር አድርጋችሁ ወደ አንድ ቦታ ተወሽዱታላችሁ ከአንድ ቦታ አንተን ሲል ደግሞ ስራውን ከፍ አድርጋችሁ ሰውታላችሁ ስለዚህ እንኳን አይደለም ያልታጠሩ የለም አዎ እንደነ ዮሐንስ አፈወርቅ ንግስቲቱ ድሃይቱን በበደለ ሰዓት ለምን ትበድ ያለሽ ብሎ የተነሱ እንደነ መጥምቀ መለኮት ዮሐንስ ቴሮር ወይ ዋርሰ አትውረስ ደንበር አታፍርስ ብሎ የመሰከሩት እንደነሱ ነው እሱ ከሆኑ አሉ ሊቃውንቶች ቃልኩ አይደለም እኮ ምንድነው ይትስርቁ ትብል ወለሊ ከትሰርቅ አትስረቁትላለህ አንተ ግን ትሰርቃለህ ይትዘሙ ትብል ወለ ከታጉር አበብሲ ተብሲ ንትአንታ ትዘሙት ትላለህ አንተ ግን ተህዳለህ ወደ ሌላ ያለው እኮ ተቀምጧል ከዚህ ስለዚህ ቃል እኳ አይደለም በሰሚኑ ትጸድቁ ወሚ መበገቢር በመስማት ነው የሚጸደቀው ወይስ በመስራት ነው ስለዚህ አንድ መምር ሊኖር የሚችለው የተማረውን ሲኖርበት ነው ያለብለ ዚያ ግን በፍራት ተውጠን በይሉንታ አለን ለደሞዛችን የቆም ነው አስመሳዮች ለሰው ብቻ የምንታይ እንዴት ለነው ታዳ አሉ ተብሎ የሚጠሩት ስለዚህ ይሄን ደግሞ ካላችሁ ህዱና ከሊቃውንቶች በአራሳቡን ተማሩ አመተ ወክን ደግሞ መጻፉን አውታችሁ ተመልከቱና አነጻጽራችሁ እናንተ የሚፈልጋችሁን ያዙ አሁን በኋላ አይጠየቁላችሁም እሪ እሪብትሉም ደራሽ የለም ደጅ ዘግቶ ማልቀስ ነው ከዛው ውጭ የለም አዎ ምክንያቱ ሀብት ካለ ትጠየቃለህ ድሃ ከሆንክ ግን ብዙም ጠያቂ የለም ስለዚህ ወደ ጠያቂ እግዚአብሔር ጠጋ ብለህ አምላክ የሞተለት ህዝብ እስከሆነ ድረስ መቅረብ ነው እንደውም ሊቃውንቶች የሚባሉት ወይ ይውጡ ወይም ደግሞ ቦታውን ለቀው የክርስቶስን መንጋ ይልቀቁ አያሳስቱ ወይ ይውጡ ይመስክሩ ህዝብ እያለቀ ነው አገር እያለቀ ነው ቤተ ክርስቲያን እየተቃጠለች ነው ውነት ጠፍቷል ውሸት ሰፍቷል ራሳቸውን አውጥተው እንደ ክርስቶስ ሐዋርያዎች የክርስቶስ ሐዋርያ እውነተኛ ሐዋርያ ሆነው ይውጡ ያለበለ ግን ቦታውን ለቀው ይውጡ ይሄን ነው ስለዚህ አሁን ህዝቡም ቆርጣችሁ ልትነሱ ይገባል ይህን ስንላችሁ ደግሞ እናንተ ዱላይዛችሁ ሰው ማባረርን አይደለም ግን እውነቱን ስታውቁ እዚያ በኋላ ራሳቸው ይፈራሉ ይወጣሉ ምክንያቱ ታውቁታላችሁ ትለዩታላችሁ ወንፍሬው ምን ታምር ጎሙ ከስራቸው ወቋቸው ግቡ ህዱ ተመልከቱ ምን እንደሚሰሩ ምን እንደሚያደርጉ ማን እውነተኛ መምር እንደሆነ ማን ለእውነት የቆመ እንደሆነ ማንኛው እውነተኛ እንደሆነ ስትገቡ በዚያን ሰዓት ታውቁታላችሁ አዎ አሉ አባቶች አሉ እነሱ ግን አሁን እዚህ ማን አስቀምጧቸው እንደውም እንደሚባል አለ አንድ ሌባ እቃው ያለበትን ያውቅ ዘንድ ሊባለ ኪሳችሁን ያዙ ይላል በዚያን ሰዓት ያ ሰው ብሮ ያለችባትን ገንዘቧን ሲዳስስ በዚያን ሰዓት ተመለከተ እጁን ሰደድ አድርጎ ያወጣና ለአጥ ያደርጋል አሁንም ደግሞ እንዲህ የሚሉት አለ ደናዎችን መምራኖች እውነተኞቹን መምራኖች ምን ይላሉ መናፍቆች ይላሉ ሰው እንዳይነቃ ነው መናፍቅ ይላሉ እዛ በዚያ ስም ያባራሉ ያስወጣሉ መናፍቅ እየተባሉ ብዙዎችም እየተገደሉ ብዙዎችም እየተሰደዱ አዎ ይህን ካላችሁ ደግሞ ይቅርታ አርጉልኝ በመጻፈ ቀኖና ላይ እንዲምል አለ አንድ ሰው አንድ መምር ወይ አንድ ጳጳስ ወይም አንድ የደብረ ላፊ በገንዘብ ጉቦ ሰጥቶ መማለጃ ተቀብሎ ሰጥቶ ወይም መማለጃ አምጥቶ የተሾመ ይላል ከስልጣነ ክነቱ የተሻረ ነው የተወገዘ ነው ይላል ስለዚህ ስንቶች ናችሁ እግዚአብሔር የመረጣችሁ በገንዘብና በዘረ በጎስ አይደል የተመረጣችሁት ስለዚህ ተሽራችኋል ማለት ነው በቃ ተሽራቹዋል ቃሉ ሽራቹዋል ማን አባቶች እነማን ሐዋርያ ሰልስቱሚት ጉቦ ሰታችሁ እንዳትመጡ በጉቦ ሳይሆን በንጽና እንድትገቡ? አዎ አባቶቻችን እኮ ስንት ጳጳሶ የነበሩ በዱሮ የነበሩት ጳጳሱኑ ሲባሉ ምላሳቸውን የሚቆርጡ ነበሩ አዎ ዛሬ ግን ስንት ምላስ እጥፍ የምናመጣ ነው ብዙ ኮ ደግሞ ጉቦ ሰቶ ሳይሟላለት ይቀርራለኩ ስንት ነው ያለው ስንት ነው ጉዱ ያለው ስለዚህ በመማለጃ የተሾምክ መማለጃ ሰተ ገንዘብ ተሸክመህ ያለ ሁሉ ከል ለብሰ ያለህ የግብፅን አለባበስ ጥቁር ልብስ ለብሰ ያለ ሁሉ እናንተ የተወገዛችሁ እንደሆነ መጻፉ አስቀምጦላችኋል ማንም አላወገዛችሁም ያወገዛችሁ ስራችሁ ነው ያወገዛችሁ አባቶቻችሁ ናቸው ስለዚህ ሰደብከን እንዳትሉን አምላካችንና መድኃኒታችን ኢየሱስ ክርስቶስ ድንጋ ብሏችኋል ድንጋ ምን ካልክ ዝም ካልክ ህዝብ ሲጠፋ ዝም ካል ከአምላክ ላይ የተሰቀለለት በመስቀል ላይ ተዘርሮ የዋለለት ደሙን ያፈሰሰለትን ህዝብ ዝም ለ ድንጋ ጨውሉ ለራስብ ለጣፍጥ ያለበለዚያ ግን ድንጋነ ተብለህ ተወርቃለህ የሰው መጠቃጠቂያም ትሆናለህ ህዝቡም ይላል ከልቦና ያወጧቸኋል ከልቦናቸው ወጥቷል አሁን እየወጣ ነው ስራችሁ ምናችሁን ትስትል የለም የአባቶች ማክበሬት አለ ምመኑና ካህኑ እንዴት ብሎ ነው የሚከባበረው ዛሬ ለሙስላ እኮ ነው ያለው እኮ እየጨነቀው ነው እንጂ የሚመጣው እኮ መውደቂያ እያጣ መጃ እያጣ ነው እንጂ እኮ አውጥቷቹ ወጥቷል እኮ አሁን አጠቃለ እኮ ወተናል እኮ አሁን ያለ ነው ወተናል እዳሪ ላይ ነው የወደቅ ነው እንደገና ደግሞ በቁሙ ይጠቀጥቋችኋል ያለው ቅዱስ ጊዮርጊስ ያው እንትን ያለው ነው ስለዚህ እናንታው ሊቃውንቶች አለ ያላችሁ ሁሉ ይሄን እንድታውቁና እንድትረዱ ለእናንተ ይገባችኋል ማን ነው እና ሊቃውንቶች አላችሁትን ገብታችሁ ሂዳችሁ መመርመር ወደዚያ ምህድ ያስፈልጋል እነዚህ ሊቃውንቶች ቢኖሩ እስካሁን እንደዚህ እስከሚደበላለቅ ድረስ የት ይደርስ ነበረ እና እነዚህ በክፋት የታጠሩ አጠቃላይ አስመሳዮች የሆኑትን ሁሉ እናንተ አውቃችሁ ልትገቡ ያስፈልጋችኋል ማለት ነው እንግዲህ ምንድና ያለው አንዳንዶች መምራኖችም ደግሞ አላችሁ በየቦታ የተቀመጣችሁ ከማውኬ ብራ ብርን ክሙ በሰው ፊት ይሁን ከራዊ ምግባር ክሙ ሰናዊ ሰብጎላቡ ክሙ ዘበሰማያት የእናንተን መልካም ስራችሁን አይተው አስራ ሶስት ላይ ቁጥሩ እምራፉ ያው ነው የእናንተን መልካም ስራችሁን አይተው ሰማያዊ አባቴን ያመሰግነውት ዘንድ እናንተም ስራች በሰማይ ወይም በጎ ስራችሁን አይተው ሰማያዊ አባቴን ያመሰግኑት ዘንድ እንዲህ ያሉ የትርፋትን አበጋዝ ያስነሳልን ብርሃም ያመሰግኑት ዘንድ እናንተም ዋጋውን ስራውን አብዝታች ስሩት ነው ያለው እንግዲህ ምንድና ያለው ሰማያዊ አባቴ ይመሰገንበት ዘንድ ነው ያለው አሁን ዛሬ ቦታ ያላችሁ መምራኖች መምር የሆናችሁ መስላችሁ ያላችሁ ሁሉ ህዝቡን ከፍላችሁ ከፋፍላችሁ ለራሳችሁ ይዛችሁ ነው የተቀመጣችሁት ታሳዝናላችሁ ራሳችሁ እንድትሞገሱ ራሳችሁ ክብር እንድታገኙ ህዝቡ ወደ እናንተ እንዲገሰግስ ምመን ወደ እናንተ እንዲመጣ እናንተን እንዲያዳምጥ እንጂ የክርስቶስን ቃል አዳምጦ ወደ መንግስተ ሰማያት እንዲገባ አይደለም ለምን የክርስቶስን ክብር ቀምታችሁን ያላችሁት ያላችሁ እንድና ያለው እዚህ ላይ ግን እናንተ በሰራችሁ ስራ ሰማያዊ አባቴ ይመስገን ያሉ እንደ በሆነ አንድ ጥያቄ ልጠይቃችሁ እናንተ ስለ ክርስቶስ ተሰቅላችኋል ወይስ በእናንተ ስም ህዝቡ ተጠምቋል ስለዚህ ህዝቡን ወደ እግዚአብሔር ምርታችሁ ማቅረብ ሲገባችሁ አንድ አድርጋችሁ መውሰድ ሲገባችሁ ህዝቡን ከፋፍላችሁ በየቦታው በየሚዲያውም እየተቀመጣችኋላችሁ እናንተ ናችሁ ወደ መንግስተ ሰማያትም ይዛችሁት የምትገቡት ተለያያችሁ ውሳ ለምንድን ነው መንግስተ ሰማያት የተለያየ ሲናት እንዲ ብዙ መንግስተ ሰማያት አለ በየመምራኖቹ ልክ እንግዲህ ብዙ መንግስተ ሰማያት ልትዘጋጅ ነው ማለት ነው ስለዚህ ክርስቶስን እንዲከተል ለፈጣሪው እንዲንበረከክ እውነትን እንዲያውቅ ማድረግ እንጂ ለየራሱ ከፋፍሎ በየራሳችሁ በተሰጣችሁ ያንደበት ወይም የጸጋ የተሰጠቻችሁን ለየራሳች ተጠቅማችሁ እናንተን ብቻ እንዲከተልና ወደ እናንተ እንዲሄድ ማድረጉ ይሄ ራሱ አግባብ አይደለም የከሌ ተከታይ የከሌ ተከታይ መባል የለበትም ይሄ እፍረት ነው የከሌ ተከታይ የከሌ ተከታዮች የከሌ ተከታይ ይህን ያላለሁ የከሌ ተከታይ መባልም የለበትም እፍረት ነው እፍረት ነው ሐዋርያው ቅዱስ ጳውሎስም ተናግሯል በስመ መኑ ተጠመቁ ምን በማንስ በማን ተጠመቃችሁ በኬፋስም ነው ወይስ በጳውሎስ ወይ ስም ነው ነው ያለው እንደዚህ ህዝቦች በተከፋፈሉ ሰዓት እኔ የከሊ እኔ የከሌ ባሉ ሰዓት ስለዚህ የከሊ አይደለም ሁላችንም የአንድ መራዊ የክርስቶስ ነው ይህ ህዝብ ፈጣሪ የሞተለስ ስለሆነ የአንድ የክርስቶስ ነው ስለዚህ ወደ ክርስቶስ ምን ታሳዩ ዘን እውነቱን ታስለምዱ ዘን እናንተም በዚህ ላይ መግባት አለባችሁ ማለት ነው እንግዲህ ፈጣራችን እንግዲህ እናንተ በሰራችሁ ስራ ሰማያዊ አባት የመስገን ያለው እንጂ እኛ ልንመሰገንበት አይደለም ምን ሰው ከሆነ የኛ እንደበት እንዲሰማና እኛ ሰው ሁሉ እኛ እንዲከተል አይደለም እኛ እንድንወደድ አይደለም አረበዚ ላይ ብዙ መተት አለው ሰው እንዲወደነ ስብከታችን እንዲያዳምጥልን እኛ ምን እኛን እኛን እንዲል የእኛን እንዲከተል ብዙ መተት ይደረጋል ይህ ማለት ምን ማለት ነው እውነት ለክርስቶስ እየዘመር ነው ማለት ነው ስለዚህ ለራሳችን ነው ማለት ነው እና እንግዲህ ይህን ስላስቀመጠ አሁንም አምላካችንና መዳንታችን ኢየሱስ ክርስቶስ ይሄን ሁሉ ጸዋቶ መከራ ስለኛ ብሎ ሙቶ ተሰቅሎ ተገርፎ ይሄን ሁሉ እንትን ስላለ እንግዲህ እኛም ወደዚያው እንትን ማለት አለብን ማለት ነው እንግዲህ ሊቃውንቶች ብላችሁ የምትሏቸውን ወደ አንድምታ ታ ብላችኋል እኔን ቅረቡ ብላችሁኛል እናንተ ቅረቡ ቅረቡ ቅረቧቸው እኔ ባህር ሀሳቡን አውቀዋለሁ ይቅርታ አድጉልኝ ይቅርታ ስለ ባህር ሀሳቡን ውሬበታለሁ ስለዚህ ያን ባህር ሀሳብ አሁን ከዚያ ቀርቤ ይሄ ነው ይሄ ምንም መፍትሄ የለውም ስለዚህ እንቅረብም ካሉ መቅረብ ይቻላል አዎ መምራኖች የሚሉት ኑቅረቡ ካሉንም እንቀርባለን አንሸሽም አናፍርም አንሸሽም እውነትን ይዘናል ወደፊት ወደ ግንባር አንመለስም እንቀርባለን ግን እነሱ ግን እንዴት ነው ቢሏቸው አሁን የሌላ ማሽማጠጥና እንደዚያ ነው እንጂ የሚያመጡት ምንም እስከለለ ድረስ የለም አሁንም ያውቁታል እነሱም ያውቁታል እውነቱ የት ያውቁታል እናንተ ዝሁን የተደናገረባችሁ እንጂ እነሱ ያውቁታል ስለዚህ እኛ እናንተን ለማደናገር ለማድበስበስ ሳይሆን ሁለቱም ነገር ቀርወላችኋል ሁለቱንም ማየት የእናንተ ፈንታ ነው ማድበስበስ የሚባለው በአንድ ወገን ብቻ ነው ስለዚህ የዲሜጥሮስም ቀርወላችኋል አመተ የኖክም ሁለቱን ማየት ያስፈልጋል ማለት ነው ሌላው ጥያቄ ደግሞ በበጋ ቀኑ ይረዝማል በክረምት ደግሞ ቀኑ ያጥራል የሚል ነው ይሄ ያው እናንተ ከነገርኳችሁ ልብ ብላችሁ ያለ ማዳመጥ ነው እንጂ ከዚህ ላይ ልብ ብላችሁ አሁንም አዳምጡኝ ከዚህ ላይ ብዙ እንደሚስት አበባሉ ቀኑ ይረዝማል ምን ሲባል ብዙ ስለምስቱ ወይም ስለምስት ስለማይገባችሁ አንዳንዱ ነገር እንትን ስለማይል የባህር ሀሳቡን ኬዝና የባህር ሀሳቡን ቁጥር በአብዛኛዎች ስለማታውቁት ይሄን ላይ በአብዛኛው ልብ ብላቸው አዳምቁ የሚያውቁት ግን ቶሎ ይገባቸዋል ለምን በአራት እና ያለው ነገር እርዝመት የሚለው ምን እንደሆነ ማለት ነው እና አሁን በበጋ ቀኑ ይረዝማል በክረምት ቀኑ ያጥራል ከዚህ ላይ አንድ ጥያቄ ልሰርላችሁ ቀኑ ይርዘምም ሌቱ ይጠርም ሰዓቱ 24 ሰዓት መሆኑን አንድ ያዙልን ሰዓቱ 24 ሰዓት ቀኑ ይጠርም ሌቱ ይርዘምም ሊቱ ይርዘምም ቀኑ ይጠርም ሰዓቱ 24 ሰዓት ይሄ በአመተ ያለ ነው በ ሰዓቱ ግን ከ ሰዓት ላይ ላይ ካልእት አለው የሚል ስላለ እሱ ስተት እንደሆነ ነው ከ24 ሰዓት ውጭ ካልእትና ወይም አለው ስለሚል እሱ ሊመሳሰል አይችልም የሚለው ከዚህ ላይ ነው ስለዚህ ሀያ አራት ሰዓት እንደማይጎል ይሄ ላይ አስቀምጧ እና ቀኑ ቢረዝምም ሌቱ ቢያጥርም ቀኑ ሲረዝም ከሌቱ ነው የሚነሳው ሌቱ ደግሞ ሲረዝም ደግሞ ከቀኑ ነው የሚነሳው ግን እዚህ ላይ ሲረዝም ብዬ የነገርኳችሁ ከምን መቶን ነው ያረዘሙት ያልኳችሁ ለምሳሌ በየቤተክርስቲያኑ ወዱና እንደውስ ቢሞቴ ከቤተክርስቲያን ላይ ቆማችሁ መስከረም አንድ ላይ አሁን በእንግዲህ አሁን ሲመጣ 2012 መስከረም ላይ ቆማችሁ ባህር ሐሳቡን ሲያወርዱት ያው አጾማትን ሲያወጡ አዳምጧቸው ምንድነው የሚሉት ለምሳሌ ብንወሽድ ሲረዝም ማለት አሁን የሰዓት መርዘም እናንተ ነው አሁን እኔ ይያልኳችሁ ያላችሁ ባህር ሐሳቡ ቀን ያረዝማል ነው የምላችሁ። ቀን ቀን ስላችሁ ደግሞ ልብ በሉ ወይም ሌቱን ለምሳሌ ብንወሽደው መስከረም አንድ ቀኑ ወይም ብርሃኑ አንድ ሲባል ሌቱ ደግሞ ስምንት ማለት ያው ስምንቱ ሌሊት የተባሉት ስንታላቸው ሀአንትን ማለት አራሁት ሁት ስራሁት ሰዓት ኑሯቸው ስምንት ሌሊት አደረ ይባላል ስምንት ሌሊት እራሱን የቻለ ማለት ነው እማይገናኝ እማይያዝማ ነው ስምንት ሌሊት ማለት እራሱን የቻለ ስምንት ሰዓት አይደለም ስምንት ሌሊት ደግሞ ለሚመጣው ደግሞ ምንት ይሏቸዋል ደግሞ ለሚመጣው ደግሞ አመት ደግሞ አዳምጧቸው ል ከዚያ ከም ሳንደርስ እግዚአብሔር ባጭሩ ይገላግላል ሰላሳ ሌሊት አደረ ይሏቸዋል ሰላሳ ሌሊት እናንተ አሁን አንድ ቀን ሁለት ቀን ሶስት ቀን ብለን እንደምንቆጥረው አንድ ሌሊት 12 ሰዓት የያዘ ሁለት ሌሊት 12 ሰዓት የያዘ ሶስት ሌሊት 12 ሰዓት የያዘ። አራት ሌሊት 12 ሰዓት የያዘ አምስት ሌሊት 12 ሰዓት የያዘ ስድስት ሌሊት 12 ሰዓት የያዘ ሰባት ሌሊት 12 ሰዓት ያዘ ስምንት ሌሊት 12 ሰዓት የያዘ ከቀኑ ቀድሞ የሄደ ማለት ነው ስለዚህ ቀንና ሌሊት ምን ልዩነት ኑሯቸው ነው ሌሊቱ የቀደመበት ሌላ ሌሊት ስምንት ሌሊት የመጣበት ነው ይሄን ልብ ብላችሁ ጆሯችሁን ከፍታችሁ አዳምጡ እንጂ ለምሳሌ የቀን መዘም የሌት ማጠር ከዚያው ርዕስ በሱ እየተነሳሱ ቀኑም ሲረዝም ከሌቱ እየነሳ ሌቱ ሲረዝም ደግሞ ከቀኑ እየነሳ ይሄ የተቀመጠ ያለ እውነት ነው ትክክል ነው ሌትና ቀን ይረዝማል ለምሳሌ እንትና ግንቦት ላይ ብታዩ ቀኑ ይረዝማል ታሳስ ላይ ደግሞ ቀኑ ያጥራል ሌሊቱ ይረዝማል ግን አራት ሰዓቱ ውስጥ ከዚያው ላይ አሉ ሀአራት ሰዓት አሉ ለምን አራት ሰዓት ነው በአመት ሄኖክ ደግሞ አስራ ስምንት ክፍል ነው ለምሳሌ ቀኑ ስድስት ክፍል ቢሆን ሌሊቱ ደግሞ አስራ ሁለት ክፍል ሊሆን ይችላል ይሄን አይነት ነው አሁን ያለው አሁን እኔ እኛ አሁን እያልናቸው ያለ ነው የሌት መርዘምና የቀን መዘም የሰዓት መበላለጥና የሰዓት መዘዋወር ሳይሆን ቀን ጨምሮ ነው የሚያመጣው አንደኛ ከአራት ሰዓት ሌላ ውጭ አምቶ

ይሄን አይነት ነው የሚሄደው የተለየ ሌሊት ማለት ነው እነዚህ ሌሊት የተባሉት አንድ ሌሊት አስራሁለት ሰዓት ያዘ ሌሊት ማለት ነው ስለዚህ ይሄ እንዴት ነው ነው ስለዚህ አሁን እናንተ ልብ ብላችሁ አዳምጡ ጠይቁ ይሄ ምንድን ነው ብላችሁም ጠይቁ ለምን እንደሚመጣ ምንም እንደሚል አይታወቅም እንደውም እንዲ ነው የሚሉት አይደል እንዴ አለ ከአበቅቴው ጋር እንት ያለች ለሁለት ወር አንዲት ምትመጣ ቀናለ እሷና ምትተው እንዲያደርጉና ያደርጉና ከዛ በኋላ መባቻው ቀኑ መስከረም አንድ ነው ያን አብረው ጨምረው ከበቅተው ጋር አያይዘው ሊቱ የሚያላደረ ብሎ ያስቀምጡላቸዋል እሱን ቀረብ ብላቸው ያዳምጡ ግን አይገባችሁም አይገባም እነሱም አስር ዓመት አምስት ዓመት ደክመበታል ስለደከሙበት እኮ ነው ግን እግዚአብሔር እንኳን አላቀቃችሁ ነው የምንላቸው እንኳን ተላቀቃ ሸክም ነው የተላቀቃችሁ የሚሰበክ ሞልተዋል የሚሰራ ሞልተዋል አይዟችሁ ባአራሳው ቢላቀቅ ደና ተላቀቀ ነው ስለዚህ እንኳን አላቀቀን እንኳን ያን ሸክም ያን አተታ ያን ተውሳክ እንኳን ከተውሳኳ ወጣን ነው ስለዚህ መምራኖች ከዚህ ላይ ይህን ያለ ደክመን እንዴት ይቀርብናል የሚለውን ታው የታርጉትና ወደ ሌላ ስራ ወደ ስብከተ መግባት ያስፈልጋል ምክንያቱም ሀዚ ደና ተላቃቸዋል አመት በአመት በመጣ ቁጥር ስትጨነቁ ስታወጡ ስትወርዱ መከራ ስታዩ የነበረው ህዝቡንም ስንሳደ ገትራችሁ ትውላላችሁ ፊዚክስ እያመጣችሁ ማለት ነው ፊዚክ ስለዚህ የኢትዮጵያ ህዝብ አሁን ወደ ነብዩ ሄኖክ በሰላም ላመጣን እግዚአብሔርን እያመሰገን ቀጥ ብለን አሁን ሳንጠናገል መር ነው ያለብን በቃ እድሏም ሀብቷም ነብዩ ሄኖክ የዘመን አቆጣጠሯም ይሄ ነው ኢትዮጵያ ራሷን እዚያ የቻለ ዘመን አቆጣጠር አላት ትላላችሁ ታዲያ ባህር ነው የኢትዮጵያ የዘመን አቆጣጠር አመት ሄኖክ እኮ ነው ለዘመናትም የነበረው ስለዚህ እናንተ አሁን መረዳት አለባችሁ ማለት ነው አሁን ደግሞ ጥያቄውን እንኳን አታውቁም ትላለ ብላችሁ ደግሞ የሰጣችሁ ደግሞ አላችሁ አጠቆ የጠፋባችሁ አሁን እዚህ ላይ ስናንተ ናችሁ ቢያንስ ብዙ ጥያቄ ተሰታችኋል ጥያቄውን ማንኛውን ጥያቄ ነው ያልታወቀው እስኪ ለምሳሌ እንዳንድ ጥያቄ ጠቅሳችሁ ይህን ጥያቄ ብላችሁ ማምጣት አለባችሁ ስለዚህ ነው ጥያቄያችሁ ሁሉ አሁ ነደዳችኋ ነቢዩ ሙሴ ገባባችሁ የለም ስትሉ ብቅ አለባችሁ አትሽሩት አዎ ነቢዩ ሙሴ እንዳትነኩ ነብዩ ህንወክና ብርሃምና ሳቅነካ ስታረጉ ህዝቡ ሊነቃባችሁ ሆነ በዛን ህዝቡ ደግሞ በእጃችሁ የናንተ አርጋችሁ ይዛችሁት ሊያመልጥባችሁ ስለሆነ ጨነቃችሁ ህዝቡ ምን ጊዜ ነው እና ከዚህ ላይ አሁን አጣያቃችሁ ሁሉ አታውቁ ብላችሁ ነው እንትን ያላችሁት ይሄ ማንኛውን ጥያቄ ነው ያልታወቀው ጥያቄውን ማብራት ያስፈልጋል እኛ ከመመለስ ወደኋላ አንልም ወደፊትም አምጡ የበለጠ አንድ ስታመጡ አስር አድርገን እንመልሳለን በቃ ምክንያቱ ውሸት የያዘ እንግዲህ ይድበስበስ አሁ እንፈራም ምክንያቱ ምንፈራም አይደለንም በቃ ስለ ነብዩ ሄኖክ በቁርጥ ሐሳብ ተነስተናል አዎ መምራኖችም ስለ ቅድስት ቤተ ክርስቲያን ስለ ተዋህዱ እምነት ስለ አባቶቻችን ክብርና ስለ ክርስቶስ ፍቅር የተነሱ ከሆነ ከጎናቸው ነን አብረናለን ግን ራሱን ችሎ ለጥቅም የቆመና ዝም ብሎ ለከንቱ ውዳሴ ወይም ለማስመሰል የቆመው ጋር ከእሱ ጋር ምንም እንትን የለንም ምን አዎ ምንድን ነው ደግሞ የሚላለ ድብልቅልቅ ያለ ነገር የሚያወሩት ብላቸዋል እዚህ ላይ ምታሳፍሯላችሁ ድብልቅልቅ ያለባችሁ እናንተ ናችሁ አሁን ሁለቱም ሲቀርብባችሁ ተደበላለቅባችሁ በላው ጠፋችሁ ምክንያቱ ገብታችሁ እንት እንዳትሉ ጨነቃችሁ ስለዚህ ድብልቅልቅ ያለባችሁ ስለሆነ የተደበላለቀ ነገር አላመጣንም ያደበላለቀባችሁ ባራሳቡ ነው እናንተ ደግሞ ገባ ብላችሁ ሁለቱ ነገር ቀርቦላችኋል በትክክል ማየት እንጂ እዚህ ላይ የሚነገራችሁ ምራፉ ተጠቅሶ ቁጥሩ እየተነገራችሁ ንባቡ እየተነበበላችሁ ነው ስለዚህ ገብቶ ማንበብ ነው የተደበላለቀው ሁሉም ቀርቦላቸዋል አላዳለ አዎ እንግዲህ መነኮሳትንም ሊቃውንትንም ስለምትቀበር ገድሎችንም ስለምታምን ቅዱስ ቤተክርስቲያን ለዚያ ብለን አሁ ዲሜጥሮስ ከመጽሐፍ ቅዱስ የለም ብለን ወደኋላ አላልንም ሁሉንም ቀርቦላችኋል አሁን ግን አይታችሁ እውነቱን መለየት ያስፈልጋችኋል ማለት ነው ስለዚህ ይሄ የመጣው ከግብፃውያን ጫና ያደረጉ አሁን አንዳንዶች አላችሁ ግብፃውያን ቢያንስ ለኢትዮጵያ መልካም ሁለታ እንደዋሉ ተደርጎ ነው የሚነገረው ታዳ ለኢትዮጵያ ማን ነው ጥላቷ እስቲ ሊቃውንት እንደ አንድ ጥያቄ ልጠይቃችሁ ስንክሳሩ ውስጥ አሁን የነ አቡነ ሀራ ድንግል የነ አቡነ ስትንፋሰ ክርስቶስ የስንቶቹ ደጋጎች የነ አቡነ ሐራ ድንግል የነ ፍቅርተ ክርስቶስ ገርላቸው ወይም ስንክሳር ያስታውሳቸዋል የላዎችንም ቅዱሳኖች ያምጣ አይደለም ያምጣ ለምን ተለዩ የተለዩ ተጽዕኖ ተፈጥሮባቸው አይደለም ገርላቸው ከገርላቸው አንሶ ነው ወይስ ምን ብሎ ነው ከዚህ እንኳን አትረዱም? እስቲ አሁን ስንቱ ቅዱሳን ነው ኢትዮጵያ ውስጥ አሁን ስንክሳር የሚያስታውሰው ለምን በጃቸው ስለተጻፈ በጃቸው ስላለ የኢትዮጵያን ቅዱሳኖች እንዴት አድርገው እንደሚያዳፍኑ ስንቶች ቅዱሳኖች ገርላቸው እጅግ የበዛ ተዳፍነው ነው ያሉት ስለዚህ እነዚህ ሁላ እንኳን እንደ ቅርታ አርጉልኝ ካህናቶች አላችሁ ነጭ ቀይ ጥቁር በአርባ ቀን በሰማኒያ ቀን የምታስሩ ይሄ የማን ሰንደቅ አላማ ነው ደግሞ ትቦሸቦሻ አላችሁ ይሄ ሚስጥሩ ሄ ነው እያላችሁ የማንን ይመስላችኋል ግብፅ ያመጡላችሁ እኮ ነው ዛሬ ጳጳሳቱ ለብሳችሁት ታላችሁ ይተጨለማ ልብስ የኢትዮጵያውያን አለባበስ ነው ደግሞ ትንሽ ቆይታችሁ የሚደፏት ነገር አለች እንደ ሙስሊም አቅጣ ያለች እሷ ደግሞ ትደፋላችሁ ያው ነው የቀራችሁ የምትደፉም ትኖራላችሁ ይሄ የማን አለባበስ ነው የማን ስራት ተይዞ ነው ያለው ስለዚህ እንደ ግብጽ ተጽኖ ያደረገብን ማን አለ የነሱን ፒራሚድ ለመስራት ለአውሬው ተላላኪ የሆኑ የነነብዩ የሆነው ወክድ መጻፍ እንዲሸጥ እንዲወጣ ወይም ተሰርቆ እንዲሄድ ያደረጉ እነማን ናቸው እስቲ ወላድት አምላክ ቅድስት ድንግል ማርያም ወደ ኢትዮጵያ ተሰዳለች የሚል ውሃ ታምሯ በስተቀር ትንሽ ቀን ጨፍላ ከመንጣቱ ኢትዮጵያ ላይ መኖሯዋን የሚያስታውሳለ? የሚያስታውስ አለ ምን ስለሆነ ግብጾች ስለዋጡት ማለት ነው ስለደመሰሱት ታዳ ኢትዮጵያ ቅድስት ድንግል ማርያም የት ነው ኢትዮጵያ ላይ አልመጣችም አልቆየችም ይህ ሁሉ ጥፋት እያለ እያወቃችሁ ለምን ትስታላችሁ ታውቁታላችሁ እኮ ግን ታሳዝናላችሁ ዛሬም ያላችሁት ጳጳሳቶች ምን በውጮቹ ብቻ እናዝናለን እነሱ አገርን ቢያጠፉ እናንተም ደግሞ የተቀመጣችሁት ለአገር አልጠቀማችሁ አልጠቀማችሁም እናንተ ምን ያመጣ ያመጣ ኢትዮጵያ መሸም የወላድ ማን ሁናለች አሁንም የተቀመጣችሁት ያው ናችሁ ስለዚህ እናንተ ግብፃውያን መልካም ስራ እንጂ ክፉ ስራ አልሰሩም ለምትሉት እጅግ በጣም ዘግናኝ የሆነ የኢትዮጵያን ማንነት የቀየሩ 111 በላይ ጳጳስ መጥተው አገሪቷን ግልብጥጧን ያወጡ እነሱ ናቸው ዘራፊዎች ብዙዎች አንዳንድ ውስጥ በየዋኖች የመጣ ይኖራሉ አየው እንግዲህ ምክንያቱ በፈሪያ እግዚአብሔር ምን የመጡ ይኖራሉ አየው ከዚያ ውስጥ እንግዲህ ከንክዳድ እንግዲህ እንትን አይጠፋም ግን ብዙ ብዙ ክፋት ከአብዛኛዎቹ ክፋትን ሰርተው ነው ሄዱት ታሪክን አውድመው ታሪክን አበላሽተው ነው ሄዱት እንደውም እኮ የግዙ ቃልቆ ወጥቶ አረበኛ እንዲሆን ሁሉ እኮ ትግል ነበራቸው ስለዚህ ዘረኝነትን ያመጣው ማን እንግዳ ዘረኝነት የመጣው ማነው የኢትዮጵያ ቋንቋ እኮ የመጀመሪያው ግዝ ነው ብትንትን ያደረጉትነ ያረጉት እና ማን ናቸው ታዲያ አሁን እዚህ ደም እየፈሰሰ እንደ ጎርፏ እየፈሰሰ በአለም ታይቶ የማይታወቅ የሰው ስጋ በሜዳ ላይ እየወደቀ ሬሳው እንኳን ሙቶ በመኪና እየተጎተተ ያለው አሰቃቂ ጊዜ የደረስንበት አሁን ወደፊትስ ለኢትዮጵያ ጥፋት ትልቅ ሆኖ መሰላል ሆኖ ይያጥፋት ያለው እንግዳ ነው ያመጣው ዘረኝነትን ማነው ማን ነው የፈጠረው ግብጻውያን አይደሉ እኛ ጳጳስ ካልሰጠናችሁ እናንተ እንኳን ማድረግ አትችሉም ብለው እስከ ስንት ዓመት ድረስ ኢትዮጵያን ሲያሰቃዩ አትኑረዋል ለራሷ ለኢትዮጵያ እንኳን ጳጳስ ሲሰጣት ብለው እንኳን ደጋጎቹ ነገስታቶች ይሄን እንኳን ቢናገሩ ለሰማንያ ዓመት ያክል ጳጳስ አይሰጣቸውም ከህግ ወጡ ናቸው ብለው እስከዚህ ድረስ ያደረሱ ማን ናቸው ስለዚህ እነሱ አላደረጉም የሚለው ይሄ በጣም የሚያሳዝን እናንተ ይሄን ራሱ አለማወቃችሁ በጣም ያሳዝናል ሌላው ደግሞ ጥያቄ አለ ከስቅለቱ እስከ ሳይው ስንት ቀን ነው የሚል ከዚህ ላይ አሁን አለ አሁን ጥያቄውን ቢያንስ እንትን አጉልተ ማምጣት አለብህ ከዚህ ላይ የመጣው ጥያቄ ከስቅለቱ እስከ ትንሳዩ የሚለው ከትንሳዩ እስከ ስቅለቱ ያው ከአርብ ጀምሮ እስከ መቁጠር ነው ሶስት ቀን እንደሆነ ይታወቃል ነው እለት አርብ ከስንት ተከፈለች ለማለት ነው እና ከዚህ ላይ ይህን ጥያቄ ብሩህ አድርገ ማምጣት ነው ለምን እለት አርብ ከሶስት ተከፍላለች ከአንድ ሰዓት እስከ ሶስት ብርሃን ነው ሰዓት ጨለማ ነው እንትን ማለት ከአንድ ሰዓት እስከ ሰዓት ብርሃን ነው ከሶስት ሰዓት እስከ አጠቃላይ እስከ ስድስት ጨለማ ነው ከስድስት ጀምሮ ደግሞ እስከ ዘጠኝ ማለት ከአንድ ሰዓት ጀምሮ እስከ ስድስት ሰዓት ብርሃን ነው ከስድስት ሰዓት ደግሞ እስከ ዘጠኝ ሰዓት ጨለማ ነው የክርስቶስ አካሉ በመስቀል ላይ ሳለ ከዘጠኝ ሰዓት ደግሞ እስከ አስራ ሁለት ሰዓት ደግሞ ብርሃን ነው ስለዚህ እለት አርብ ከሶስት ተከፍላለች እንግዲህ ስለተከፈለች ይችን ሁለት መዓል አድርጎ ያመጣታል አንድ ሌሊት አለ የቅዳሜዋ ዳር የሁዱ ዳር ሶስት ሌሊት እንደገና የቅዳሜው ቀን ደግሞ ይህ አለ ስለዚህ ሶስት ቀን ነው ማለት ነው እዚህ ላይ መዛባት የለውም ይችምለት በታምር የሆነች በፈጣሪ ኃይል የሆነች እስከሆነ ድረስ ይሄን ነው እንግዲህ ሌላም ደግሞ ከዕለተ ሐሙስ አንስተው ደግሞ እንደ ከርሰ ቢያንስ ለዋር ስገው ደሙን በሰጠበት በመቃብር እንዳደር አድርጎ ብለውም የሚተረጉሙ የመምራኖች አለ ግን ትክክለኛው እንግዲህ ሶስት ቀን እንደሆነ ነው ሀዚ ላይ እንትን የሚለው ስለዚህ ጥያቄውን ደግሞ አሁንም እንትን ማለት ነው እንግዲህ ደግሞ ሌላው ደግሞ የጠየቃችሁት ታዳ ከአብርሃም በኋላ ያሉ አባቶች ምን ነው አላስተካከሉትም ብላችኋል ከአብርሃም በኋላ ይሄ ደግሞ ጥያቄው በጣም ደግሞ የሚያሳፍር ነው ደግሞ ከአብርሃም በኋላ ከአብርሃም በኋላ ሙሴ እያልኩ አደ እንዲ ከአብርሃም በኋላ ሙሴ አስተካክሎ እያልኩ ነው እንዲህ አታነቡም እንዲ እስቲ ስሙ እንደው ስታዳምጡ ደማችሁን በማፍላት በመናደድ ብቻ አታዳምጡት ሰብና ሆናችሁ ቀጥ ብላችሁ አዳምጡት አዎ ስለዚህ ከአብርሃም በኋላ ሙሴ አስተካክሏል ምን አለ እንግዲህ አብርሃም ግን ህግን ጠበቀ እስከ አንተም ድረስ ህግን ዘነጉ አንተ ግን ሰራ እያለ እንግዲህ ነቢዩ ሙሴ እንዳስተካከለ ነው ከአብርሃም በኋላ አይደለም ቀርቶ ሌላዎች አባቶችም ከዚያ ወዲህ የመጡት ሁሉ አስተካክለው ክርስቶስ ከተነሳ ወዲህ ሐዋርያቶች ሁሉ ሲጠቀሙበት የነበረው ይሄ ነው እስቲ እንደው እኔ እንደው ልጠይቅ ሐዋርያቶች በባህር የሚቆጥሉት ልትሉ ነው አሳፍራችሁ ዲሜጥሮስ ሐዋርያቶች ቀድ ነው እንኳን ካዋሪያቶች እኮ ከሰልስቱ ሚሳይ ቀድምም እኮ እንዴው ምን ነው ሳታችሁ እንዴው አጠቃላይ እኮ የግብጽ እንደው ያለ ክፋትና መተት እኮ ጆሯችሁ እንደደፈናችሁ እኮ ቀርቶ ነው አራግፉት እስ እስቲ እናሳላችሁ አንሳልን በሉ አታፍሩም እንዴ ከአብርሃም በኋላ ያሉት ለምን አላስተካከሉት ይላል እኛነን አሁን እኛነን ማስተካከል ያለብን ነው አሁን ነው ደግሞ አሁን መምራኖች በአብዛኛው ታፍራላችሁ ምን አሳፈራችሁ እናንተ እኮ ሰራችሁ አልተባላችሁም አልደረሳችሁበትም እኮ ባህር ሀሳብ ሲመጣ እናንተ አልነበራችሁም ቢያንስ ዛሬ አሁን ሰው ያለው ከመቶ ዓመት በታይ ነው ስለዚህ ከዚያም ቀደም ስለሚል ይሄን እናንተ ስላልደረሳችሁበት ምን አስጨነቃችሁ ነገሩ አይፈረድባችሁም ብዙ መተታም አላችሁ እንዴ ታውቃላችሁ እኮ ብዙ የዳቢሎስ እኮ ገባሪዎች አላችሁ አለ አዎ በአብዛኛው እኮ ተዋርሶ ወንጌልን ከመተት ጋር አብሮ እያያዘኩ ያዘ አለኩ ድርሳነ ሚካኤልንና መልካስ አጥናኤልን አያይዞ የሚደግም የሚደግማለ ግራው የገባው ማለት ነው ስለዚህ ይሄ ስላላችሁ እናን ስለሚደበላልቅባችሁ ነው ብዙዎችም አሁን እንትን የምትሉት በአብዛኛዎቹ ከሃይማኖት ውጭ የሆናችሁ ልትሆኑ ችላላችሁ ይሄ ሃይማኖት አይወክልም ፀሐይ ሃይማኖት አትወክልም አላዳላችም እግዚአብሔር የተመሰገነ ይሁን አዎ እንግዲህ ወያወፅ እንግዲህ ለጻርቃንም ለአጣንም ፀሐይን ስለሚያወጣ ፀሐይ ለሁሉም ትወጣለች ስለዚህ በዚህ ዘመን ላይ ሁሉም አንድ ሆኖ መቀበል እንጂ መተረማመስ ምን የለም ግን እዚያው ላይ ትውፊት እንዳይመለስ ያውሬው ልጆች ዙሪያ ሁናችሁ የተለያየ አይማኖት ይመጣ ኦርቶዶክስ እምነት ለመግፋት ነው እንጂ እምነት ኑሮት አይደለም ሁሉም ይታወቃል ያምቢል ያምቢል የዳቢሎስ ነው ከክርስቶስ ውጭ የዳብሎስ ነው ስለዚህ ስለምታወቁ እናንተ ለማጥፋት አሁን ሀይ እየገባችሁም የምትናገሩም የምታሳስቶ የምታደናግሩ አላችሁ እንደው ዝምብላችሁ ማለት ነው ስለዚህ እናንተም ገባ ብላችሁ ማየት ለእናንተ ይኖርባችኋል ስለዚህ አደለም ከአብርሃም ወዲህ ቀርቶ እስካሁኑ አውሬው ምድሯን እስከተቆጣጠረበት ድረስ የነበረው አመተ ሄኖክ ነው አሁን የሳት ነው እኛ ስለሆነ እኛው ነን መመለስ የምንችለው እንጂ እነ አብርሃም እነ ሙሴ ሐዋርያቶች ሰልስቱሚት አልሳቱም እነሱ ማያኮ ቢኖር አስተካክለውት ያልፉ ነበር አስተካክለውት አስተካክለውት ያርፋሉ ስለዚህ ቅዱሳኖችም ደግሞ አመቱን ሙሉ ተሃራሚ ጿሚ ናቸው ስንት አምሳ ሁለት ሱባኤ በአመት ይጾሙ ነበረ የተስተካከለ ጾም ይሄን ነበር የሚጾሙት እንዳሁኑ የተጎደደ አድሽ አይደለም ስለዚህ ኃይል ላይ አሁን ጥያቄያችሁ ይሄን ሁሉ መጠበቅ አለባችሁ ማለት ነው እንግዲህ ሀዚ ላይ ደግሞ አንድ ጥያቄ አመጣችሁት አለ መጠየቅ የምፈልገው የባህር አሳዊ ቁጥሩ መቼ ነው የተጀመረ ደና ነው የባህር አሳዊ ቁጥሩ መቼ የተጀመረ ይሄን የመጠየኩት ነው እዚ ላይ ሊቃውንትነ ለሚሉት አሉ ለምትሏቸው ጠይቀናል እነሱ ይመልሱት አው ላመጡት በይቀን መጣ ለሚለው ትክክለኛ መረጃ በዚህ ዘመን በከሌ በነገሰበት ከሌ ጳጳስ በሆነበት ዘመን መጣ ብለው ሊያስረዱ ይገባል ማለት ነው የሁሉ አሁን ጥቅስ አሁን የሚመጣላችሁ ምንድን ነው ያው አጠቃላይኛ እንዴት የሚል ተጽዕኖ ስላለ ነው እና ይሄን ሁሉ ደግሞ ዋቢ መጻሕፍቶችን እያያችሁ እናንተ ወደ ኋላ ማለት የለባችሁ ሌላው ደግሞ እህት ደግሞ የላከችው አለ ምንድን ነበረ ዳዊትን ሁሉ እየጠቀሰች ምስባክ ሁሉ ስታስገባ ነበር ስለ ክረምት ስለምን ስላለው ነገር ማለት ነው ይቅርታ አድርግላ አንድ ልጠይቅሽ ባራሳቡን ስታነሺ ለምን አመተ የኖ ክን አስገብተሽ አልጠቀሽም ምስባክ ጠየቅንሽ እንዴኛ ምስባክ እኮ አይደለም የክረምቱን ምስባክ አምተሻል ምን ነው ምስባክ አልመጣሽውም? ስለዚህ አሁን እየተነጋገርን ያለ ነው ስለ ምስባክ አይደለም ወይም ስለ ዝማሬው ስለ አይደለም ያለ ነው ስለ ፀሐይ አወጣጥ ስለ መጋቢ ስለ መስከረም ማንኛው ነው ትክክለኛው አመት 300 አንተ 364 እና 65 ወይም 66 ስለሚለው ስለዚህ ነው ያለ ነው ስለዚህ ካላገባችሁ ጥያቄ ገብታችሁ ትናገራላችሁ ደግሞም መናፍቅ ብለሻል ደግሞ መናፍቅ መናፍቆይ ብለሻል ማን ነው መናፍቁ ነብዩ ሙሴ ነው መናፍቁ ነብዩ የሆነክ ነው መናፍቁ አብርሃም ነው ነው ቅዱስ ይስሐቅ ነው መናፍቁ ማን ነው እየተነገረሽ ያለው እኮ የመጽሐፍ ቅዱስ ቃል ነው መጽሐፉ ነው መናፍቁ ምናልባሽ አንቺ ገበሬው ዘርቶ ካበቃ በኋላ ክፉ ጥላት የዘራሽን ክርዳር ትመስልያለሽ ክፉ ጥላት የዘራሽን ክርዳር ነሽ አንቺ አዎ ገበሬው ዘርቶ ካበቃ በኋላ የበቀልሽ ማለት ነው ከዚያም ብታልፊ ደግሞ ከአለቱ ላይ የበቀልሽ ታይተሽ የምጠፊ እንክርዳን ነው የምትመስሉ ስለዚህ እኛን እንኳ ተሳደቢ እነ ነቢዩን ሙሴ መናፍቅ ታያለሽ አታፍሪም ላፍሽ ራሱ አይመርሽም መናፍቆች ብለሽ ይህ ቃል እኮ የሚነገርሽ እኮ የአባቶች ቃል ነው ስለዚህ እያስመሰልች ስትናገሪ ነበር ህዝቡን ለማተ እንት ወዳና ወዲን ተለ ለማለት አይደለም ይሄ አይሆንም አሁን ይየነቃ ስለሆነ ምንም የፈለገን ትምትሉ ምንም አይመጣም እና ስለክረምቱ እስቲ አንድ ጥያቄ ግልጥ አይቅሽ በሞት ስለ ነብዩ ዳዊት አንስተሻል ነብዩ ዳዊት ዘመን የሚቆጥረው በምን ነበር በባህር ነው አያሳፍርሽም ነብዩ ዳዊትን ካነሳሽ ነብዩ ዳዊት በምን ነበር ዘመን የቆጠረው ነው ጥያቄው ካነሳሹ ዘንድ ስለዚህ ይቅርታ አድርጊልኝ ምስባ አልጠየቅንሽ ምስባ አልጠየቅንም የክረምቶች ወር አንድ ወር ለእንትን ለአረንጓዴ አንዱ አንድ ወር ለአበባ ወይም አስራአምስቱ አስራ አምስቱ ቀን ለዚህ ይሄን አልጠየቅንም የጠየቅ ነውን እንኳን ራሱ አስተካከልሽ መግባት አለብሽ ስለዚህ ትክክለኛ ጥያቄ ደግሞ ልታመጭ ከፈለሽ መካከል ገብተሽ ማየት ሁሉንም ገብተሽ መርዳት ደግሞ ያንቺ ይሆናል ግን ዝም ብለሽ ብቻ ድረገጽ እየወጣሽ ለማደናበር ነው ካልሆነ በስተቀር ይሄ ለህዝቡ አዝነሽና እውነቱን ፈልገሽ አይመስለኝም ስለዚህ ይሄም ዘሎ መናፍቅ ማለት ውርደት ነው አዎ ምክንያቱም አንድ አባት በረሃ ላይ ያሉ በረሃ ላይ እያሉ አጋንት እየመጡ ሌባ ይሏቸዋል አዎ ሌባ ነኝ ቀጣፊ ይሏቸዋል አይ አዎ ቀጣፊ ነ ብዙ ነገር ይሰድቧቸዋል አዎ ይላሉ መጨረሻ ግን መናፍቅ ቢሏቸው ምናሉ በአምላካቸው ስለገቡ አንተ እኩይ ከኔ ወግድ መናፍቅ አንተ ነብለዋል ስለዚህ መናፍቅ ብለሻል ይቅርታ አዲም ራሱ ደፍር የመናፍቁ ይያልሰዱሽም ግን ዳቪሎሽ የዘራሽ ግን እንክርዳር ነሽ አው እንክርዳር ነሽ ሰው አንድ ሰው መናፍቅ አይባል በአምላኩ እያመነ በፈጣሪው ይታመነ መናፍቅ አይባል የቱ ላይ ነው መናፍቅ እንት ያለው አሁን ያለነው ስለ ቱፊ ስለ ዘመን አቆጣጠር ነው አሁን የገባ ነው እንጂ በአብ በወልድ በመንፈስ ቅዱስ እናምናለን እንታመናለን በወላሪ አምላክ አማራጅነት እንታመናለን ቤተ ክርስቲያን እናምናለን በአንዲት ጥምቀትም እናምናለን የሙታንን መነሳት ተስፋ እናደርጋለን እስቲ ከዚህ ውጭ እናንተ ያመናችሁት እኛ ያላመን ነው ምን አለስ ይኸው ነው የናንተ እንትን መናፍቆች አሁን አይደለም አሁን አይደለም አምላክንም በብኤል ዜውል ያወጣል ብለውታል ወላዲት አምላክንም እኮ ማየዘለፋ አጠጥተዋታል አባቶችም እኮ ቅዱስ ጊዮርጊስ መተታሞች ነበር የሚባሉት በመተታቸው ሐዋርያቶችም ይባላሉ አዎ ይሄን ይባላል ስለዚህ ብትባይ አንቺ ብት አይደነቅም ለምን የግብር አባትሽ አስተማረሽ ነው የግብር አባትሽ ስለዚህ እንክርዳዱን ከልቦናሽን ይንቀልልሽ እግዚአብሔር ይህን ስላልኩሽ ደግሞ እየረገምኩሽ አይደለም በጣም አመሰግንሻለሁ አንቺ ጥያቄ ስላመጣሽ ደህና ለሌላው ማብራሪያ ሁኖናል አሁንም ባለ ጥያቄዎች ኑ በደንብ እያረግን እያብራራን እንለቅላችኋለን ማለት ነው አበቃ ሌላ እንትን የለም ስለዚህ አንድ ስታመጡ ሁለት ሶስት አዎ እናንተ ምጠቅሱት አሁን የላችሁም ጨነቃችሁ ዳር ዳር አትበሉ ዳርዳር የለም ግቡ ባህር ብላችኋል ወደ ባህሩ ግቡና ዋኙ ግን ዋና የማይችል ሰው ግን ታፍን ወርቆ እዚያው እንዳይቀልጥ መጠንቀቅ አለበት ሞገዱ እጅግ አስቸጋሪ ነው አሁን ላይ ሲንቀሳቀስ በጣም ትን ስለሚል አሁን ላይ ወደ ዋናው ለመግባት ማጥናት ዋናን መልመድ አለ ስለዚህ ስለ ምስባክ ስለምን እያነሳሳሽ አጠቃላይ ይሄ ይሄ ነበረ እና እኛ የጠየቅንሽ ስለ ምስባክ አይደለም የበጋውን ምስባክ አለው ዘመኖችን ደግሞ ርኩስ እያልን አይደለም መጋቢት ራሱን የቻለ ክብር አለው መስከረምም ራሱን የቻለ ክብር አለው ግን ክብራቸው ይታወቅላቸው የመጀመሪያውን አመት አንድ እንበለው የመጀመሪያውን ወር ሰባተኛውን ደግሞ ሰባት እንበል አራተኛውንም አራት እንበል ነው እንጂ አንዱን ወደ አንዱ ክብር እየለየ ነው አይደለም አዎ እውነት ነው መስከረም የአበባ ዘመን ነው ትክክል ነው ይሄ አይካድም ግን የዘመን መለወጫ እንት ሊሆን የዘመን መጀመሪያ ሊሆን አይችል አይችልም አይችል ታሳፍራላችሁ ብዙዎች ሊቃውንቶች አዎ ለምን አንዱ ዘመን ተቆይቶ ወደ አንዱ ዘመን ሲገባ ለምሳሌ ዘንድሮ ሉቃስ ነው ወደፊት የሚመጣ ዮሐንስ ከሆነ አበባላችሁ እንኳን እንደው ያስጠላ ሉቃስ ተሻረ ዮሐንስ ተሾመ ልልበሉ ትላላችሁ ከዛ በኋላ የአዲሱን ዘመን ልበላን ትላላችሁ በማን ዘመን የበቀለው ነው እናንተ የምትበሉት በማን ዘመን የታረሰው ነው እናንተ እየበላችሁ ያላችሁት ተሻረ ያላችሁት ዘመን በሱ ዘመን አይደል እንዴ ያህል የበቀለው በሉቃስ ዘመን አይደል እንዴ ታረሰው በሉቃስ ዘመን አይደል እንዴ ያህል የበቀለው በሉቃት ዘመን አይደል ይታረሙ ታዳዲሱ የምትሉት ምን ሆነ አጭዳችሁ ወቅት አትሰበስባችሁ ብቻ እንጂ ሌላ ምን አደረጋችሁ ስለዚህ ተሻረ ብላችሁ በጣላችሁበት ዘመን ያ የመጣ ወይም የታረሰ የተዘጋጀ ነው ስለዚህ ተሻረ እስከምትሉ ድረስ ይሄ አይባልም አምላክ የሾማቸው ተሻረም አይባልም አፋችሁ ሞልታችሁ ልል በሉ ተሻረ ስለ ተሻረ ልል የምድራዊ ሹመት እናንተን እንደው ሉቃስ አለፈ ዮሐንስ ተተካ እንኳን ማለት እንኳን ተፈጥሮን እንኳን አይታችሁ እንኳን ያለውን የመቼው እንደሆነ የምታጭዱት አበባውን እንኳን በእጃችሁ የያዛችሁት የማን አበባ እንደሆነ ውስጥ ይወቁት የማን አበባ ነው በዘመኑ ሉቃስ እኮ ያበባ አበባ ነው እንግዲህ በዘመን ዮሐንስ እናንተ እንዳላችሁት በመስከረም አንድ ያበበ በቆሎ መስሏችሁ ነው ከሰኒ አንስቶ ወይም ከመጋቢት አንስቶ አድጎ እንትን ካደገ በኋላ ያበበውን አበባ ነው በእጃችሁ የያዛችሁ ይህ አበባ የያዛችሁ ተጨበጣችሁት የባለፈው ዘመን ነው ስለዚህ ከመጋቢት አንስቶ ወይም ከሰኒ አንስቶ ያለው ዘመን ነው አበባ እና ይሄን አሁን እናንተ ተሻረ አለፈ እያላችሁ ማምጣቱ ይሄ ትልቅ እንትን ነው ስለዚህ ተፈጥሮን እንኳን አይታችሁ ሐዋርያ ቅዱስ ጳውሎስ ዘመኑን ዋጁት ብሏል እስቲ ዋጁት እስ ግቡና እስቲ ዋጁት የያዛችሁ ዘመን የማንኛው እንደሆነ ገባ ብላችሁ ማየት ለናንተ ያስፈልጋል ምክንያቱም ይሄ በእጃችን የጨበጥነው አበባ በዘመነ ሉቃስ የበቀለ ያደገ በ አበባ ነው ደግሞ ምምራኖች አንድ ጥያቄ ልጠይቃችሁ በጋው ወጣ ትላላችሁ አ አይ ባህር ሳብ ውርደቱ ይሄ ወኮ ነው በጋወጥቷአልመስከረማን ትላላችሁ ምናው ክረምቱ ሀ አምስት ቀን አደል ወጣ የምትሉት ሀ አምስቱን ቀን ወትታችሁ ነው በጋው ወጣ ምትሉት በጋው ወጣ እያላችሁ ታጉጃአላችሁ እንደ አመት ህን ትክክል በጋው ወጥተል እንደ ባህር ሀሳብ ግን መስከረም ሀ አምስት ነው በጋው የሚወጣው ስለዚህ ያን የትታችሁት ነው በጋው ወጣ ምትሉት እንደው ሲቸግር ነው ስለዚህ ይህን እንግዲህ አጠቃላይ ይህን ይመስላል እንግዲህ አምላካችንና መድኒታችን ኢየሱስ ክርስቶስ ይችን ሰዓትና ባርኮ ቀድሶ ለሰጠን ክብር ምስጋና ይግባው አሁንም ጥያቄያችሁን ካለ ጥያቄያችሁን ለግሱልን እንወዳችኋለን የምትነቅፉን የምትገፉን የምታዳፉንና እኛን የምታጣጥሉን እግዚአብሔር በምረቱ ይቅር ይላችሁ ዘንድና ልቦናችሁን ያጠራላችሁ ዘንድ እንለምንላችኋለን እንወዳችኋለን በጣም ነው የምንወዳችሁ ምክንያቱም ስድባችሁን ወይም ሌላ የምትሉትን አሌዋልታችሁን ሁሉ እኛ ተተንላችኋል እግዚአብሔር ይተውላችሁ እግዚአብሔር ታጋሲ ሰው አምላክ ነው እንደሄ ደግሞ የስድብ ቃል የሚያመጣባችሁን ደግሞ እሱን ደግሞ ከሁላችን ላይ ያንሳ አሁን ደግሞ እናንተ ዳችሁ ሊቃውንቶችን መጠየቅ እንጂ እንደው ብላችሁ አግድማችሁ እያሻገራችሁ የምታደረጉት ነገር ጥሩ አይደለም ሌላው ደግሞ አንዳንድ ደግሞ የምታሳፍሩ ደግሞ አላችሁ ምክንያቱ አንዱ ሰው ለአንዱ እንትን መጸለይ ወይም መጠመቅ አይችልም የምትሉት ደግሞ ነገር አለ ምክንያቱም እናንተ መቸም ማትገቡበት ጉድ የላችሁም እንደው በሞት የልንገራችሁ መድኃኒታችን ኢየሱስ ክርስቶስ ስለማን ብሎ ነው የተጠመቀው አበሳን ነው ስለ እኛ ስለ አዳም ልጅ አጠቃላይ ብሎ እኮ ነው ጥምቀቱን ባርኮ የመጣው ስለዚህ ለሰው መጸለይ ለሰው መጠመቅ ለሰው ደግሞ ንስሐ መግባት አባቶችህን ስራ አልሰሩትም ይህን ካላችሁ ደግሞ ለምን ፍታት እያላችሁ በአርባ ቀን በሰማኒያ ቀን ትላላችሁ እንግዳ ሰው ለሰው ካልጸሌ እንኳን አይደለም በህይወት ላለ ሰው ቀርቶ ሙቶ እንኳን እንደሚያማልዱ አባቶች sultant እየተሰጣቸው ቤተ ክርስቲያንም ተዘክራለ ስለዚህ አንዱ ላንዱ መጸለይ ይቻላል አንዱ ላንዱ ደግሞ መጠመቅም ይቻላል ይሄው ካምላካችን በላይ የለም እሱ ለኛ ተጠምቆልናል ተጠምቆ ሆን ባርኮ ነው ተጠመቆ ያለ ዝም ብሎ አይደለም የተጠመቀው አበሳ ኑሮበት አይደለም በደል ኑሮበት አይደለም ስለኛ ሲል ነው ስለዚህ ስለወንድሙ መሞት ስለወንድሙ መጸለይ ስለወንድሙ ማልቀስ ስለወንድሙ ማዘን ክርስቲያን አስቀምጣለኝ እስቲ ገሉን ገባብላችሁ እና አባለቱ ጹን ስለ ወንድሞቻቸው ሙተዋል እንዲህ ይላል ወዘንተ አዘዝኩ ክሙ ከመጥፋ ቀሩ በቤናቴ ክሙ በከማን አፍቀርኩክሙ እኔ እንደወደርኳችሁ እናንተ ደግሞ እርስ በርሳችሁ ተዋደዱ ተፋቀሩ ወአልወዘ አብም ዝፍቅር ከመብስ ይዘ የሚጡ ነፍሶ ቤዛ ነፍሰብ ቢጹ ስለ ወንድሙ ነፍስ ብሎ ነፍሱን ከሚያሳልፍ ውጭ ከዚህ የበለጠ ፍቅር የለም ስለ ወንድሙ ነፍስ ብሎ ነፍሱን ከሚያሳልፍ ውጭ ከዚህ የበለጠ ፍቅር የለም አምላካችን ስለኛ ፍቅር ነው ራሱን ያሳለፈው ስለዚህ ራሳቸውን ብዙዎች አባቶች አሳልፈዋል ሐዋርያቶች እኮ የተገፈፉት አቅማዳ ወጡት ለራሳቸው ብለው አይደለም ከአንድ ቦታ ቁጭ ብለው እኮ መዝደቅ ይችላሉ ስለ ህዝብ ብለው ነው ስለ ምመኑ ስለ ዳነው ስለ ቅድስ ቤተክርስቲያን ብለው ነው እኮ ይሄን ሁሉ መከራ የደረሰባቸው ሰማይታት እኮ ከአንድ ዋሻ ገብተው ማለፍ ይችላሉ ስለ ብለው ነው ስለ ክርስቶስ ስላለው ነገር ምመኑን ለማዳን ብለው ነው ስለዚህ መምራኖች የሞቱት የተገፉት ስለ ህዝቡ ብለው ነው እና ከዚች ፍቅር የበለጠ የለም ነው ያለው ምንድነው ስለ ወንድም ብሎ ነፍሱን ከሚያሳልፍ ሰው ውጭ ፍቅር የበለጠ የለም ይሄ እራሱን ክርስቶስ እንደሚመስል ነው እና ከዚ ላይ አንድ ከአንድ ገዳም መነኮሳት ይኖሩ ነበር ከእነዚያው መነኮሳት አንዱ ሰ ሰርቶ ሰይጣን አገብሮት የአበ አበ በቅዳሴ ጊዜ በአገልግሎት ጊዜ የሚለብሰው ልብስ ነበር ያችን ልብስ ሰርቆ ከባቱ አስቀመጣት ከባቱ ውስጥም እንዳስቀመጣት ደወል ተመታ የአባት ልብስ ሊለብሱ ሲሉ ደወል ሲመታ ያንን ደወል ሲሰማ ያም ወንድም ያም አባት ካንዱ ትልቅ አባት ጋር እየተጫወቱ ነበር ቁጭ ብለው ስለ ጸሎት ስለምላ እየተጫወቱ ነበር አብረው ቁጭ ላይ ያሉት በዚያን ሰዓትም ደወል ሲመታ ደነገጠ ምን ነው ደነገጥክ ልጅ አለው አሁን ደወል የተመታው እኔ ያ ምንየቱ ልብስ ሰይጣን አሳስቶኝ ሰርቀ ነው ስለዚህ እኔ ተሳስቻለሁ ስለዚያ ነው አሁን እንትኑ ባት ሁሉ እየተፈለገ ነው መነኮሳቱ የታውከዋል ብሎ ነገራቸው ለዚህ አባት ከዚያ በሚነግራቸው ሰዓት ልጅ ያደንግጥ ልብሱን እድና አምጣው አምጣውና እዚህ ስቀለው አሉት ከዚያ ላይ አንጠልጥሎት ሰቅሎት ተደ በዚያን ሰዓት ሁሉንም ሰው አንተ ውጣና አዳሉት ውጣና ህድ ህድ አሉት ወዲያውኑ እሱ ወጥቶ ወደ ህዷ መነኮሳቶቹ ጋር ተደበለቀ የእሱ በአትም ታየ አልተገኘም ከዛ መጨረሻ ሁሉንም አይተው ከዚያ አባት መጡ አባታችን እሰው ይሰርቃሉ ብለን አይደለም ግን ልባችን ያርፍ ሁሉንም ቤት ብለን ነው እንዲ እንዲጠፍቶን ብለው ሲያገቡ ልውሶ እዚያ ላይ ተንጠልጥሏል ለካ በላይ ጻድቅ በውስጥ ግን ሌባ ታይ ተቀምጣል ብለው እጅግሩን ይዘው እየጎተቱ እየደበደቡ ይዘውት ወጡ ከዛ መጨረሻ ደብድበው ገርፈው አሰቃይተው እንግዲህ ባቱንም ገዳሙንም ልቀቅ ውጣና ሂዳሉት ከዛ ስንት ጊዜ ቅጣት ነው ተደብድብ ያለው ተገርፍ ያለው ሱባዬና ጸሎት ሊጨርስ እንጂ ቢላቸው አይ የለም ገዳሙን ማመልቀቅ አለብ ብለው ልብሱን ሊያነሱት ቢሉ ልብሱ አልነሳ አለ ማንም የሚያነሳው ጠፋ በዚያን ሰዓት ያሰርቆ የነበረው ሌባ ቀርቦ ነ እየበደልኩት እኔ እየበደልኩት የበደልኩት እሱ ስለዚህ እኔ ነኝ እኔን ብሎ መጨረሻ ላይ ስራውን ገልጦ ተናግሯል እንግዲህ በዚያን ሰዓት ከዚህ ፍቅር የበለጠ ያለውን የወንጌሉን ትእዛዝ እንደፈጸም በዚያን ሰዓት አወቁ ተረዱ ማለት ስለ ወንድም ምን ያህል ይሃል እንግዲህ አባት ስለ ወንድማቸው ብሎ እሳቸው ሌባ ተብለው እሳቸው ተደብድበው ያኛው ግን በሰላም እንዲወጣ ያደረገ ይሄ ነው እኮ ፍቅር ስለዚህ አንዱ ላንዱ መስለኝ አንዱ ላንዱ ጸሎት ማድረግ አንዱ ላንዱ መስገድ አንዱ ላንዱ ደግሞ መጠመቅ ከዚህ የበለጠ ፍቅር ምን አለ ወንጀል እኮ ተቀምጧል ስለዚህ ይሄን አሁን ብላችሁ እንድታነቡ ወዛት የት የሚለውን ዮሐንስ 15 ቁጥር 12 ላይ ተቀምጧል እና ይህን ገባ ብላችሁ መመልከትና እንትን ማለት ያስፈልጋችኋል ማለት ነው አባቶች ይህን ስራ የሰሩት ብዙዎች ናቸው ስለዚህ ስራ ሁለት አሁ ወደ ከገዳማቸው ወጥተው ወደ ዓለም ሄዱ አንዱን ድቀት አገኘው ባገኘውም ሰዓት ወዲያውኑ ወንድም የኔ አግንቶኛል ወደ ገዳም አልመለስም አለው ያኛው ወንድሙ ደግሞ ሀጢአት አልሰራም አልወደቀም እኔም እኮ ወንድሜ እንዳንተ ይሄን አግንቶኛል ስለዚህ ሁላችንም እንደናብረን ንስተ ሀገውተን እግዚአብሔር ማሪ ነው ብሎ ይዞ እንግዲህ ሀጢአት አልሰራም ግን ሀጢአት ሰርቻለሁ ብሎ ነው ሄደው ከዛ በኋላ ሱባ የገባ አብሮ ሱባ የገባ ሱባ በገቡ ሰዓት ያሰው ያኛው ጓደኛው ሱባዬ የገባው ለማን ነው ለዚያኛው ነው ሱባ እሱ ምንም የለበትም ምናለ ፈጣሪ በአጭር ገና ብዙ ጊዜ ሱባ ሳይሄዱ ከተሰጣቸው ሱባይ አሳጥሮ ሀደጉ ለካ ሀጢያተከ ሀጢያት ግን ተውኩልህ በይነ ዛአበሰሁከ ስላልበደለው ወንድም ብዬት እቸልሃለሁ አለው ስለዚህ ክርስቶስስ ይሄን ነው ህገ ወንጌልን ያስተማረ ስለዚህ አምላክ ተጠምቆ ጥምቀቱን ባርኮልን እያለ ለሰው አትጠመቁ ብላችሁ እዙን የምታደራግሩ ይሄ የማን ልጆች ናችሁ እስቲ ንገሩኝ በአምላካችሁ አታምኑም እንዲ ይቅርታ አርጉልኝ እንግዲህ አምላክን ሳያምኑ እንግዲህ ክርስቲያን ማለት አይቻልም። ምንም ይሁን ምንም ይሁን ስለዚህ ራሱ ከሱ የበለጠ አብነት የለንም ተጠምቆ ነው ተጠመቆ ያለነ ስለዚህ አንዱ ለአንዱ መጠመቅ ባይቻልም አኑሮ እሱ ለእኛ ባል ተጠመቀ ነበረ ዮርዳኖስን ባርኮ ተጠምቆ ጽሞ ነው ያለልን እኮ ሰማይታትን እሱ ተሰዶ ነው ስደት የባረከው ተሰቅሎ ነው ስለዚህ ህዚ ላይ ይሄ አይደለም ይሄ እንዴት ለአንዱ ላንዱ እንዴት ላንዱ ላንዱ ጸልይልኝ ይባላል ብላችሁ የምትሏላችሁ ውይ በጣም ተሳዝናላችሁ በየቦታው አሁን ጠዋፍ በጣም ምልኩ የላችሁም አሁን ጸሎት አድርጉልን እያላችሁ ታዲያ እዚ ላይ ህዝቡን ለማደናገር እንዴት ሆናችሁ ስለዚህ እዚህ ሁሉም በአንዱ በአንዱ እንደሚቻል ነው እንትን የሚለው አዎ የሞቱም አሉ ስለ ወንድማቸው የሞቱ ስጋቸውን ያሳልፏሉ። ስለዚህ አምላካችንና መድኃኒታችን ኢየሱስ ክርስቶስ የፍቅር አባት የፍቅር ባለቤት ይህን አስተምሮናል ከዚህም ስለማንወጣ እኛም ትልቁ ተስፋችን እንግዳ ምንድን ነው አንዱ ለአንዱ መጸለይ አንዱ ለአንዱ መንበርከክ አንዱ ለአንዱ ማልቀስ አንዱ ለአንዱ መጠመቅ ይሄ ያስፈልጋል ማለት ነው አረ መጻፈ እንትን ላይም ተቀምጦላችኋል አንቀጸንስ ላይ ወንድም ቢፈራ አይላል መጻፍ ወንድም ቢፈራ አንተ ንስሐውን ተናዘዝለት ምክንያቱ ለማይፈራው ወንድሙ ይናዘዝና ህዶ ለወንድሙ ለካህኑ ይንገረው ከዛ በኋላ እሱ ለጓድኛው ሲነግረው ጓድኛው ደግሞ ለባለ ሀጢያቱ ዶ ቢነግርለት ይቅር ይባላል ከካህኑ ፊት መቅረብ ቢፈራ ለጓድኛው ይንገረውና ከዛ በኋላ እሱ ህዶ ሀጢያቱን ይናዘዝለት ይላል ሀጢያትን እስከመናዘዝ ድረስ አለ ኃጢያትን እስከመናዝ ድረስ ኃጢያቱን እንኳን አበሳውን ለጓድኛው ነግሮት ጓድኛው ለንሳ አባቱ ተናግሮ ንስ የሰጠውን ህዶ ለዚያ ለባህል ኃጢያቱ ያ ጓድኛው ደግሞ ህዶ በኋላ ይቅር እንደሚባልለት ማለት ነው ከሰው ፊት መቅረብ እንኳን ቢከለክለው ማለት ነው እስከዚህ ድረስ ነው ስለዚህ ሁሉ ነገር ተቀምጦ እንዴት ገብታችሁ ማታነቡ ነገሩ ግን መጭ አፋችን በሙሉ ስድብ የተሞላው ስለዚህ ገርሉንም ድርሳኑንም ገባ አብላችሁ እዩት ተመልከቱት ይህ ሁሉ ተቀምጦላችኋል ስለዚህ አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ላደረሰን ክብር ምስጋና ይገባዋል ይቆየን ነው ዘኢትዮጵያ